ያው ጤና ይስጥልን፣ እንደምን አላችሁ? በዛሬው ክፍለ ጊዜ ደግሞ የሰባተኛ ክፍልን ዩኒት ፎር እጽዋት ላይ የሚያተኩረውን ፓርት እናያለን ማለት ነው። ግሬድ ሰቨን ባዮሎጂ ዩኒት ፎር ኢቶክስ አባውት ዘ ፕላንትስ፣ ስለ እጽዋቶች እናወራለን ማለት ነው። እሺ፣ በኢንትሮዳክሽን በመግቢያ ፓርታችን እጽዋቶች ምንድን ናቸው? ፕላንትስ ዘይ ፕሮዲውስ የር ኦን ፉድ፣ የራሳቸውን ምግብ ማዘጋጀት ይችላሉ። ባይ ኤ ፕሮሰስ ካልድ ፎቶሲንቴሲስ፣ የሚያዘጋጅበት ደግሞ ፕሮሰሱ ሂደቱ ፎቶሲንቴሲስ ይባላል። ፕላንትስ ካን ኦልሶ ስቶር የር ፉድ ኢን ዘ ፎርም ኦፍ ካርቦሃይድሬትስ ካልድ ስታርች፣ አረንጓዴ ተክሎች ምግባቸውን ያዘጋጃሉ ይላል። ያዘጋጁት ምግብ ካዘጋጁ በኋላ አከማሽ የሚያስቀምጡበት የምግብ አይነት ወይም ኮምፖነንት ካርቦሃይድሬት ይባላል። ይህ ካርቦሃይድሬት ደግሞ ከካርቦሃይድሬቶች ብዙ ካርቦሃይድሬቶች አሉ። ለግሉኮስ ፍሩክቶስ የሚባሉ አሉ። አሁን ግን ተክሎች የመጨረሻ ምግባቸውን ካመረቱ በኋላ የሚያስቀምጡበት አከማሽ የሚያስቀምጡበት ኬሚካላዊ ይዘት ወይም ደግሞ ነገር ስኖን አስ ስታርች ብለን እንጠራዋለን። ፕላንትስ ኦልሶ ኖን አስ አውቶትሮፍስ፣ ፕላንቶችን አውቶትሮፍስ ብለን እንጠራቸዋለን። አውቶትሮፍስ ሚንስ በራሳቸው ምግባቸውን የሚያዘጋጁ ማለት ነው። ኦልሶ ዚ አር ኖን አስ ፕሮዲውሰርስ ብለን እንጠራቸዋለን። ስለዚህ ተክሎች የራሳቸው ምግብ ማዘጋጀት ይችላሉ። የሚያዘጋጁበት ሂደት ፎቶሲንተሲስ ብለን እንጠራዋለን። የተዘጋጀው ምግብ የሚያከማችበት የካርቦሃይድሬት አይነት ኖን አስ ስታርች ብለን እንጠራዋለን። ተክሎች በሌላ አባባል አውቶትሮፍስ፣ አምራች ይባላሉ። ኦልሶ ኖን አስ ፕሮዲውሰርስ፣ የራሳቸው ምግብ ስለሚሰሩ በተዘዋዋሪ አውቶትሮፍስ ኦር ፕሮዲውሰርስ ብለን እንጠራቸዋለን ማለት ነው። Plants are essential for the survival of life. Survival essential ማለት አስፈላጊ ነው ለሰርቫይቫል ኦፍ ላይፍ፣ በመሬት ላይ በምድር ላይ ህይወት እንዲቀጥል የሚያደርጉት ምንዶች ናቸው? ተክሎች ናቸው። ዘ ኤሴንሻል ህይወት እንዲቀጥል የሚያደርጉት የተክሎች መኖር ነው ማለት ነው። ቢኮዝ ለምንድን ነው የተክሎች መኖር በህይወት በምድር ላይ ህይወት እንዲኖር ወሳኝ ሚና የሚጫወቱ ወይም ደግሞ አስፈላጊ ስንል፣ አንደኛ ሂውማን ካን ኢት ዜም ዳይሬክትሊ ኦር ኢንዳይሬክትሊ፣ የሰው ልጆች ተክሎችን በተዘዋዋሪ በቀጥታ ይመገቧቸዋል። በተቀጥታ ስንል ለምሳሌ ጎመን፣ ሰላጣ ተሰቱ እንመገባለን። በተዘዋዋሪ ስንል ደግሞ ሳር እና ቅጠላቅጠል እየተመገቡ የሚያድጉት የሚኖሩትን እንስሳትንም የቤት እንስሳት የሆኑትን እንመገባለን። ስለዚህ በተዘዋዋሪም ሆነ በቀጥታ የሰው ልጆች ምግባቸው የሚያገኙት ከምንድን ነው? ከእጽዋት ነው። ስለዚህ ዚ አር ኢሴንሻል ፎር ሰርቫይቫል ኦፍ ላይፍ ብለን እንጠራቸዋለን። ህይወት ላይ ሌላ ህይወት ለመቀጠር በጣም አስፈላጊና ወሳኝ የሆኑ ናቸው ማለት ነው። ስለዚህ ሌላ ተክሎችን ኤሴንሻል የሚያደርጋቸው እጽዋትን በጣም አስፈላጊ የሚያደርጋቸው ሌላ ብንናለው እንል ዚ አር ሶርስ ኦፍ ሜዲሲን፣ የመድኃኒቶች መገኛ ናቸው። አብዛኛው ዕለት የሚጠቀሙት ከተክሎች ነው። ዚ አር ኦልሶ ሶርስ ኦፍ ኮስሞቲክስ፣ የመዋቢያ ቅባቶችና እነዚህ የመሳሰሉትን የሚመረቱ ከተክሎች ነው። ፐርፊውምስ፣ ሽቶ፣ ፔፐርስ፣ ወረቀት፣ ሸልተር፣ መጠለያ፣ ፊውል፣ ከሰልና የምንነዳቸው እንጨቶች፣ እየገጠሩ የሚነዱ እንጨቶች፣ ኤንቫይሮንመንታል ማለት አካባቢያችን የተጠበቀ የዓለም ሙቀት ወይም ግሎባል ዋርሚንግ እንዳይኖር የዓለም ሙቀት እንዳይጨምር ካርቦን ዳይኦክሳይድ አየር ላይ ጨምሮ የዓለም ሙቀት እንዳይጨምር ራሳቸው አስተዋጽኦ ይኖራቸዋል ማለት። ስለዚህ ቴክሎች በህይወት በምድር ላይ ህይወት እንዲኖር ከወሳኝ ሚና ስለሚጫወቱ ዚ አር ኢሴንሻል ፎር ሰርቫይቫል ኦፍ ላይፍ ብለን እንጠራቸዋለን። ለምን ለምን የሰው ልጆች ምግባቸውን ስለሚያገኙበት በቀጥታ ሆነ ተዘዋዋሪ ለህክምና ማምረቻን ስለሚያገለግሉ የመዋቢያ ወይም ኮስሞቲክስ ብለን እንጠራቸው ለማምረት ፐርፊውምስ፣ ሽቶ ማለት ነው። ፔፐርስ፣ ወረቀት፣ ሸልተር፣ መጠለያ፣ ቤት የምንሰራበት እነሱ የሚሰሩ ቤቶች አብዛኛው ያው
የእንጽዋቶች ምርቶች ናቸው። በአንድ ወይ በሌላ ቦታ ላይ ይገባሉ። ፊውል የነዳጅ ክሰል እንጨት ያንዱ ይጠቀማል። ኢንቫይሮንመንታል ባላንስ የአካባቢ አየርን ባላንስ ለማስጠበቅ ካርቦን ዳይኦክሳይድ በስቶ በሰው ልጆች ላይ ጫና እንዳይፈጠር ባላንስ ያስጠብቃሉ። ካርቦን ዳይኦክሳይድን በመውሰድ ወደ አየር ደግሞ ወደ አትሞስፌር ወደ ከባቢ አየር ደግሞ ኦክሲጅንን በመስጠት ባላንስ ያደርጋሉ ማለት ነው። ቅድም ሳታስታውሱ ከሆነ ፕላንትስ ዜ አር ኖን አስ አውቶትሮፍስ ወይም ፕሮዲሰርስ ይባላሉ ብለን ነበረ። አውቶትሮፍስ ካል የነሱ ግልባጭ ደግሞ ሄትሮትሮፍስ ነው። ስለዚህ በዚህ የምናየው አውቶትሮፍስ ቨርሰስ ሄትሮትሮፍስ ሄትሮትሮፍስ ምንድን ናቸው ልላለ። አውቶትሮፍስ ስንል አር ኖን አስ ፕሮዲሰር፣ አውቶትሮፍስ ምን ተብሎ ይታወቃሉ? ዜ አር ኖን አስ ፕሮዲሰርስ ቢኮዝ ዜ አር ኤብል ቱ ሜክ ዜር ኦን ፉድ ፍሮም ሮ ማቴሪያልስ ኤንድ ኤነርጂ። አውቶትሮፍስ ማለት ምግባቸው መስራት የሚችሉ ወይም የሚያዘጋጁ ብለን እንጠራቸዋለን። አውቶትሮፍስ በተዘዋዋሪ ፕሮዲሰርስ ብለን መጥራት እንችላለን። ፕሮዲሰርስ ብለን መጥራት እንችላለን። ኤግዛምፕል ኢንክሉድስ ፕላንትስ አልጌ ኤንድ ሳም ታይፕስ ኦፍ ባክቴሪያ። ስለዚህ አውቶትሮፍስ ስንል ፕሮዲሰር ናቸው፣ አምራች ናቸው፣ የራሳቸው ምግብ ማዘጋጀት ይችላሉ። የተለያዩ ሮ ማቴሪያሎችን ጥሬ እቃዎችን በመጠቀም ነጻ ኢነርጂ በመጠቀም ለምሳሌ ተክሎች ምግባቸው ሲሰሩ ካርቦን ዳይኦክሳይድን ይጠቀማሉ፣ ውሃን ይጠቀማሉ፣ የፀሐይ ብርሃን ይጠቀማሉ። እነዚህን በመጠቀም ምግባቸው ይሰራሉ ማለት ነው። ስለዚህ አውቶትሮፍስ ናቸው ስንል ራሳቸው ምግባቸውን መስራት የሚችሉ ወይም ደግሞ ማዘጋጀት የሚችሉ ማለት ነው። ኤግዛምፕል እዚሁ ተክሎች ያሉበት ፕላንትስ አይቶስም አልጌ ዝርያዎች እንድ ሳም ታይፕስ ኦፍ ባክቴሪያ የተወሰኑ ባክቴሪያዎችን በባህሪያቸው አውቶትሮፍስ ናቸው። ምን ማለት ነው? ራሳቸው ምግባቸውን ማምረትና ማዘጋጀት ይችላሉ ማለት ነው። ሄትሮትሮፍስ ምንድን ናቸው ስንል ሄትሮትሮፍስ አር ኖን አስ ኮንሱመርስ። ተመልከቱ ግልባጭ፣ አውቶትሮፍሶችን ፕሮዲሰር ነበራለች፣ ሄትሮትሮፍሶች ደግሞ አር ኖን አስ ኮንሱመርስ ብለን ጠራቸው። ኮንሱመርስ ማለት ተጠቃሚዎች ማለት ነው። ቢኮዝ ዜይ ኮንሱም ፕሮዲሰርስ ኦር አዘር ኮንሱመርስ ይላል። ተጠቃሚዎች ናቸው ወይም ደግሞ ተመጋቢዎች ናቸው። ሌሎች ፕሮዲሰርስ ያመረቱት ችል ወይም ሌሎች ኮንሱመርስ የሚያዙ የእርስ በርስ የሚበላሉ ናቸው ወይም ደግሞ ተመጋቢዎች ናቸው። ባጭሩ ተመጋቢ ናቸው፣ ራሳቸው ምግብ ማዘጋጀት አይችሉም እንደ ተክሎች ማለት ነው። ኤግዛምፕልስ ያኒ ዶግስ በርድስ ፊሽ ኤንድ ሁማንስ። እንስሳቶች በሙሉ በዚህ ግሩፕ ውስጥ ይመደባሉ ማለት ነው። በዚህኛው 4.1 የዚህ ዩኒት አንደኛው የመጀመሪያ አሁን ሲያየናቸው እንደ መግቢያ ናቸው። አንደኛው ቁም ነገር ዳይቨርሲቲ ኦፍ ፕላንትስ የተክሎችን ብዝሃነት ማየት እንችላለን ማለት ነው። ብዝሃነት ስንል ተክሎች ብለን ጠቅላቸው በውስጡ ግን ብዙ ነገሮችን የያዙ ናቸው ማለት ነው። ስለዚህ ቤጆን ዘ ፕረሰንስ ኦፍ ፍላወርስ ፕላንትስ ካን ቢ ግሩፕድ ኢንቱ ቱ ሉክ ቤዝድ ኦፍ ዘ ፕረሰንስ ኦፍ ፍላወርስ። አሁን ምን መሳ በማድረግ ነው አበባ አላቸው ወይስ የላቸውም የሚለው መሰረት ወይም ደግሞ መስፈርት በማየት ብቻ ተክሎች ውስጥ እንከፍላቸዋለን። በሁለት ትልቅ ግሩፖች እንከፍላቸዋለን። ዚ አር ኖን አስ ፍላወሪንግ ፕላንትስ ኤንድ ነን ፍላወሪንግ
plants. የዚህ ያው መክፈያ መንገዳችን ምንድነው? ተክሎቹ አበባ አላቸው ወይስ የላቸው? የሚራቡበት የአበባ ክፍል አላቸው ወይስ የላቸው የሚለውን ብቻ በማየት ሁለት እንከፍላቸዋለን። they are known as flowering plants and non-flowering plants ብለን በሁለት እንከፍላቸዋለን። As I told you before, plants can be grouped into two main groups known as flowering plants and non-flowering plants based on the presence of flowers. So, plants can be classified into flowering plants and non-flowering plants. What are the features or the characteristics of flowering plants? Flowering plants, which non-flowering plants, flowering plants, which are flowering plants make about 80% known plants. ዓለም ላይ አለ ከሚባሉ ተክሎች ውስጥ 80% ከታወቁት ውስጥ ዓለም ላይ በደንብ አንደርስታንድ ከተደረጉ ከታወቁ የእጽዋት ዝርያ መካከል 80% በምን ስር የሚመደብ ነው ማለት ነው? ፍላወሪንግ ፕላንትስ ላይ ይመደባል ማለት ነው። ፍላወርስ ፎር ሴክሹዋል ሞድ ኦፍ ሪፕሮዳክሽን ዘ ዩዝ ፍላወሪንግ ፕላንትስ የሚለይት የሚያደርጋቸው ለጾታዊ እርባታ ሴክሹዋል ሞድ ኦፍ ሪፕሮዳክሽን ምን ይጠቀማሉ? ፍላወሮች ወይም አበባዎች ይጠቀማሉ ማለት ነው። And also flowering plants can produce seeds and fruits. Flowering plants የአበባ ተክሎች seeds ዘር እና ፍራፍሬዎችን ይሰጣሉ። ሌላው based on their seed classification into major groups, namely based on their seed classified into two major groups, namely the monocot plants or the in shortly they are known as monocots, plants with single seed cotyledon, and the dicot plants or dicot plants with two seed cotyledons. ምን ማለት ነው? ልክ ከላይ ብለን ፕሮዲውስ ሲድስ ኤንድ ፍሩት ብለናል። ፍላወሪንግ ፕላንቶች ፕሮዲውስ ሲድስ ኤንድ ፍሩትስ ብለናል። ፍራፍሬና ዘርም ይሰጣሉ። ስለዚህ ያላቸውን ወይም የሚያመርቱት ወይም ደግሞ የሚይዙትን የዘር ቁጥር ወይም ፍንካች በማየት በሁለት መክፈል ይቻላል። ለምሳሌ ባቄላና በቆሎ አንድ አይነት አይደለም። ባቄላን በከፍለውት ይከፈላል። ፍሬዎቹ አይታችሁ አንዱ ፍሬ ብቻ ለሁለት ፍንካች ይኖረዋል። በቆሎ ግን አንድ ፍንካች ነው ሊሆን የሚችለው፣ ሁለተኛ ፍንካች የለውም። ስለዚህ በውስጣቸው በሚይዙ የሲድ ብዛት በመመደብ በሁለት እንከፍላቸዋለን። ሞኖኮትና ዳይኮት ብለን እንከፍላቸዋለን። ሞኖ ማለት አንድ ማለት ነው። ስለዚህ ፕላንት ዊዝ ሲንግል ሲድ ኮትሊደን፣ እነዚህ አንድ ብቻ የዘር ፍንካች ያላቸው ከሆነ ዚያ አድማስ ሲንግል ኮትሊደን ብለን እንጠራቸዋለን። ሆይራስ ዳይኮት ዳይምስ ቱ ማለት ነው። ዳይኮት ብለን እንጠራቸው ፕላንት ዊዝ ቱ ሲድድ ኮትሊደን፣ የዘር ፍንካቻቸው ሁለት ከወንደነ ባቄላ የመሳሰሉት አይነቶች ከሆኑ ዚያ አድማስ ዳይኮትሊደንስ ብለን እንጠራቸዋለን ማለት ነው። እሺ ስለ ፍላወሪንግ ፕላንት ይህን ያለ ካወራን ቀጥል ደግሞ ስለ ነን ፍላወሪንግ ፕላንቶች እናወራለን። ነን ፍላወሪንግ ግልባጮቹ ናቸው፣ አበባ የላቸውም ወይም ደግሞ በአበባ አይራቡም እንደማለት ነው። ነን ፍላወሪንግ ፕላንትስ አር ፕላንት ዛት ኖት ሃቭ ፍላወርስ። ነን ፍላወሪንግ ፕላንት የምንጠራቸው ምንድን ናቸው? አበባ የሌላቸው ተክሎች ናቸው ማለት ነው። ኢንክሉድስ ሞሰስ ማንማን ይዘብሎ የድንጋይ ሽበት ብለን የምንጠራቸው ሞሰስ፣ ፋርነስ ኤንድ ጂምኖስፐርምስ። ጂምኖስፐርምስ ጂምኖስፐርምስ ብለው ይጠራቸዋል። ሞሰስ፣ ፈርነስ ኤንድ ጂምኖስፐርምስ ዘ አር ኖን አስ ነን ፍላወሪንግ ፕላንትስ ቢካውዝ ዘ ዱ ኖት ሃቭ ፍላወርስ አዝ ኤ ሪፕሮዳክቲቭ ኦርጋን። ለማራቢያ ክፍል አበባን ስለማይጠቀሙ ነን ፍላወሪንግ ብለን ይጠራቸዋል። ዩዝስ አዝ ስትራክቸር ፎር ሴክሹዋል ሪፕሮዳክሽን ለእርባታ የሚጠቀሙበት አዘር ክፍሎችን ባለው ኤግዛምፕል ፓይንስ። ጂምኖስፐርም ፕላንት ዩዝ ኮን ለምሳሌ እንደነ ሽውሽዋ የመሰሉት እና እንደ ጽድ የመሳሰሉት አበባ በመጠቀም ፈንታ ምን ይጠቀማሉ? ይሄ ፓይንስ የሚባለው ሽውሽዋ የሚባለው ተክል
አብቦ ሲያፈራ ልክ እንደ ማንኛውም ተክል ይራባል፣ ግን አበባን በማበብ አይጠቀም። ማለት የሚጠቀምበት የራሱ መራቢያ ክፍል ብላለሁ፣ ፓይን ብለን እንጠራዋለን። ይኸው እዚህ ጋር የዘንባባ ወይም ደግሞ የሽውሽውባ መራቢያ ክፍል ነው። ስለዚህ ፍላወሪንግ ፕላንትስ አዲሽናል ቱ ፍላወሪንግ ፕላንትስ አር ፕላንትስ ሀቭ ፍላወርስ አስ ሴክሹዋል ሪፕሮዳክቲቭ ስትራክቸርስ ይላል። ስለዚህ ፍላወሪንግ ፕላንትስ ናቸው፣ ተክሎች ናቸው። ሴክሹዋል ሪፕሮዳክሽን የሚጠቀሙት ፍላወርስ ነው። አውት ኦፍ 390,000 known species of plants, 352 species are flowering plants. እነዚህ ምን ማለት ነው? ይሄ ከዓለም ላይ ባሉ ከ390,000 ዝርያዎች በላይ 352,000 በላይ የሚሆኑት ፍላወሪንግ ፕላንት ዝርያዎች ውስጥ ይመደባሉ ማለት ነው። Now let's see the some structure framework for classification of plants. ተክሎች ክፍል በተመለከተ እስኪ ምን ይመስላል የሚያውቁን እንደሚያው ፕላንት ክላሲፊኬሽን ኦፍ ፍላወሪንግ ፕላንትስ ኤንድ ዘ ፍላወሪንግ ፕላንትስ ዘ ዲቴል በት ዊ ዋንት ቶክ አባውት ሳም ፓርትስ ኦፍ ዲስ ክላሲፊኬሽን ዘ ፍርስት ፕላንት ክላሲፊኬሽን ፕላንትስ ካን ቢ ግሩፕድ ኢንቱ ቱ ሜጀር አዝ ስቴትድ ኤርሊየር ዘ ፍላወሪንግ ኦር ስፖር ብሪንግ ፕላንትስ these are the main groups and also flowering plants these are the main group flowering plants plants can be grouped as you can understand from the diagram plants can be grouped into non-flowering plants and flowering plants flowering non-flowering plants can be grouped into no roots some of them such as mosses with roots some are ferns this is the difference ferns have roots but mosses have no roots Okay, plants can be grouped, flowering plants also grouped into gymnosperms and angiosperms. Flowering plants can grouped into gymnosperms and angiosperms. Gymnosperms are nectar seeds, angiosperms are seed leaves. Can be angiosperms can be grouped into two known as monocots and dicots. ፕላንቶች ብሎ ይከፈላሉ። ይህኛው ነው ፍሎሪንግ ግን እና ፍሎሪንግ በንጠራቸዋለን። ፕላንት ፍሎሪንግ ፓንት ደግሞ ሁለት ጂምኖስፐር ግልጽ የሆነ ኔክድ የሆነ ሲድ ያላቸው ልቃባ የሌላቸው ማለት ነው። አንጆስፐርም ደግሞ ሞኖኮት እና ዳይኮት ብለን በሁለት እንከፍላቸዋለን ማለት ነው። ቅድም ስናወራ እንደነበረው ከ352,000 በላይ የሆኑት ፍሎሪንግ ፕላንቶች አሉ እያለ ነው። ስለዚህ የእጽዋት ዝርያዎች ዳይቨርሲፋይድ ናቸው፣ በጣም በውስጡ ብዙ ነገሮችን የያዙ ብዙ ዝርያዎችን የያዙ ናቸው ብለናል። ይሄ ልዩነት ግን ለምን መጣ? ፕላንት ዳይቨርሲቲ ከየት መጣ ስንል ፕላንት ዳይቨርሲቲ ኢስ ሀፕን ዲዩ ቱ ዋን ክላይሜት ሰች አስ ዌት ኤንድ ድራይ ዚ አዘር አልቲቲዩድ ሃይላንድ ኦር ሎላንድስ ዚ አዘር reason for diversity of plants soil type such as sand silt clay and loam soils ምን ማለት ነው? ይሄ እጽዋቶች ለምን ተለያዩ ብለን ስናያቸው በዓለም ላይ እጽዋቶች በሚለያዩ ስና አንደኛው የአየር ንብረቱ ነው። እንደነ ለምሳሌ ደጋማ ቀዝቃዛ የሆነ ቦታና ደረቅ የሆነ ቦታ ላይ አንድ አይነት ምክላ የተለያየ እጽዋት ዝርያ ይበቅላል። ስለዚህ ልክ የአየር ንብረቱ መሰረት በማድረግ ይለያያሉ። ሌላ አልቲቱድ ከፍታ ዳ ከፍተኛ ቦታዎች ላይ እና በረሃማ ቦታዎች ላይ ዝቅተኛ ቦታ የሚበቅሉት አንድ አይነት አይደሉም። ሌላ የአፈር አይነቱ ራሱ ተጽዕኖ ያደርጋል ማለት ነው። የተክሎች ለምን ብዙ አይነት ሆኑ ለሚለው ለምሳሌ አሸዋማ ቦታ ላይ እና ለመሬት ላይ የሚበቅል ወይም ሸክላ አፈራማ የሚበቅል ቦታ አንድ አይነት ተክሎች ሊሆኑ አይችሉም ማለት። ስለዚህ የዳይቨርሲቲ ኦፍ ፕላንት በምን ሀፕን ያደርጋል? በአየር ንብረት አንድ ክላይሜት ያለው አልቲቲዩድ ያለው ከፍታ ማን የአካባቢው የከፍታ መጠን ለምሳሌ ኪሊማንጃሮ እና ወይ ደግሞ ራስ ዳሽን ላይ እና ኤርታሌ አፈር አካባቢ የሚበቅለው አንድ አይነት ሊሆን አይችልም። ሶል ታይፕ ስንል የአፈር አይነት ነው። የአፈር አይነቱም በእጽዋቶቹ ዝርያ መስፋት ላይ ወይም ልዩነት ላይ የራሱ አስተዋጽኦ አለው እንደ ማለት ነው።
ፍሎሪንግ ፕላንትስ ጄኔራ ካራክተርስ ኦፍ ፍሎሪንግ ፕላንትስ ተሆን ስለ አበባ ተክሎች እያየን ነው። በአበባ ይራባሉ እያለን አሁን ደግሞ ጄኔራ ካራክተርስ ኦፍ ፍሎሪንግ ፕላንትስ የአበባ ተክሎች አጠቃላይ ባህሪያቸውን ስናይ ምን ምን ናቸው ስንል the first thing, the most common type of plants on the earth. መሬት ላይ አሉ ብለን ከምናስባቸው የተክል የእጽዋት ዝርያዎች መካከል the most common type የሆኑት ምኖች ናቸው? ፍላወሪንግ ፕላንትስ ናቸው ማለት ነው። ከበር ላርጀስት ፖርሽን ኦፍ ኦል ላንድ ፕላንትስ መሬት ላይ ያሉ ብለን ከምንጠራቸው ተክሎች ላይ አብዛኛው ፐርሰንት ወይም አብዛኛው ላርጀስት ፖርሽን የሚሸፍኖች ናቸው ፍላወሪንግ ፕላንትስ ናቸው። ፍላወሪንግ ፕላንትስ አር ዘ ኦንሊ ግሩፕ ኦፍ ፕላንትስ that have flowers as their sexual reproductive organs. ስለዚህ ወይም ስትራክቸርስ ፍላወሪንግ ፕላንቶች ደግሞ ብቸኛ በአበባ የሚራቡ የተክሎች ዝርያዎች ምናቸው? እሱ ናቸው ብቸኛ ፍላወሪንግ ፕላንቶች ናቸው ማለት ነው። ዘ ሴክሹዋል ሀብ ኦንሊ ዜር አስ ዘ ኦንሊ ግሩፕ ኦፍ ፕላንትስ ፕላንትስ ዛት ሀብ ፍላወር አስ ዜር ሴክሹዋል ሪፕሮዳክቲቭ ስትራክቸርስ አር ኦልሶ ኖን አስ አንጂዮስፐርምስ ፍላወሪንግ ፕላንትስ ኦልሶ ኖን አስ አንጂዮስፐርምስ ሚዚ አዘ ሚኒ ሃይድን ሲድ ፕላንት ዚያር ኖን አስ ሃይድ የተደበቀ የዘር ያላቸው የመራቢያ ዘር ያላቸው ማለት ነው። የመራቢያ ዘር ያላቸው ማለት ነው። ይህ አዘር ካራክተሪስ ዘሞስት አባንደንት በጣም በብዛት የሚገኙ ቫሪድ የተለያዩ ፋሚሊየር ከሰው ጋር ደግሞ ወይ ደግሞ ከአካባቢ ጋር የተላመዱ ኤንድ ኢኮኖሚካ ፕላንት ኢኮኖሚካ ስንል ለምጣኔ ሀብት በጣም አስፈላጊ ሆኑ እነዚህ ውስጥ አሁን ቡና ሁሉ ይካተታሉ። የተለያዩ እነ ማንጎ ከፍራፍሬ ዝርያ ተክሎች ሁሉ እነዚህ ይካተታሉ። ስለዚህ ኢኮኖሚካሊ ዚ አር ኢምፖርታንት ዘሞስት አባንደንት ናቸው፣ በብዛት ይገኛል። ፍላወሪንግ ፕላንትስ ቫሪድ ናቸው፣ ዝርያቸው ብዙ ነው፣ ፋሚሊያር ናቸው፣ ከአካባቢ ጋር ተላምደው በብዛት ይኖራሉ። ኤንድ ኢኮኖሚካል ፕላንትስ ኢኮኖሚካል ስንላቸው ደግሞ ምጣኔ ሀብታዊ አስተዋጽኦ አላቸው፣ ሰዎች በእነሱ ኢኮኖሚያቸው ይደግፋሉ ወይም ደግሞ ይጠቀማሉ ማለት ነው። አንጂዮስፐርምስ አር ጄኔራሊ ካራክተራይዝድ አስ ፕላንትስ አንጂዮስፐርም እንደ ጠቅላላ አርጎ ለማያስ ጠቅላላ ያስከመራ ነው። ሀፍ ፍላወርስ አበባ ያላቸው፣ ሀፍ ሲድስ ኤን ፍሩትስ ሲድስ ዘር ናቸው። ፍሩትስ ደግሞ ፍራፍሬዎች፣ ለምሳሌ ብርቱካን ብንወስድ ውስጥ ያሉ ፍሬዎቹ ሲድ ይባላሉ። ብርቱካን የሚበላ ደግሞ ፍሩት ብለን እንጠራዋለን። ስለዚህ ሀፍ ፍላወርስ ፍራወር አበባ ያላቸው፣ ሀፍ ሲድስ ዘርና ፍራፍሬ ያላቸው፣ ሀፍ ዩኒክ ፈርቲላይዜሽን ሲስተም የራሳቸው የሆነ የመራቢያ ስርዓት አላቸው። ዲፈረንት ፖሊሽን ኤጀንት የወንድ የዘሩ እና የሚያጓጉዙ የተለያዩ ኤጀንቶች አሏቸው ማለት ነው። main parts of flowering plants main parts yes what one one approach the main parts of flowering plants include the stem the leaf and the root and the fourth includes flower you know one one is what should be both ግንድ the stem ግንድ ማለት ነው the leaf ቅጠል the root ስሩ ነው አራተኛ flower the stem the leaf and the root are known as vegetative structures of the plant vegetative structures of the plant whereas flower is known as reproductive structure of flowers reproductive structure አራቱ ክፍሎች ዋና ዋና ክፍሎች ምን ይባላሉ? ሶስቱ ናቸው አክቹዋሊ የፍላወር በኋላ ካደገ በኋላ ተክሎ የሚገኝ ነው። እነዚህ ከመጀመሪያ ጀምሮ ያሉ ናቸው። አትማቹሪቲ ተክሎ ደም ካደገ በኋላ ፍላወር ያመጣል። The source of the stem, the leaf and the root are known as vegetative structures. Flowers, it's known as reproductive structure. Flower, the only sexual reproductive structure of flowering plants. Flowering plants, which lay between your marabia film, don't know what no, one of them. Flowering plants have two basic systems. Look, before we talk about the main
parts of a flower. The main parts of a flowering plant. Now we talk about systems. There are two basic systems in a plant, known as the plant root system and shoot system. From this diagram, you can illustrate, you can understand that the shoot system and the root system. These are the two main systems of a plant. The shoot system consists the leaf and the stem, whereas the root system consists the root only. Let's talk about function of roots to a plant. The main function of the root include one, absorption of water and minerals from the soil. First, attacks the plant to the ground. ተክሉ ቀጥሎ እንዲቆም ከመሬት ከሚያና እንዲይዝ ነክሶ እንዲይዝ የሚያደርገው በስሩ አማካኝነት ነው ማለት ነው። ሳስባችሁታል አንዳንድ ጊዜ አስር ሜትር ምናምን ወይም ከዛ በላይ የሚሆኑ በሀዘፍ ቀጥሎ የሚቆመው ስሩ በጣም ወጥሮ ስለሚይዝለት ነው ማለት ነው። አታችንግ ዘ ፕላንት ቱ ዘ ግራውንድ ትራንስፖርቲንግ ኦር ኮንዳክቲንግ ወተር ኤንድ ሚነራል ቱ ዘ ሊፍ ትራንስፖርት ማጓጓዝ ውሃና ማዕድናትን ከአፈር ወደ ተክሉ ማጓጓዝ ትራንስፖርት ቲንግ ፕሪፔድ ፉድ ባይ ዘ ሊፍ ቱ ኦል አዘር ፓርትስ ኦፍ ዘ ፕላንት ተክሉ በቀጠሎ አማካኝነት ያዘጋጀውን ምግብ ወደ ተለያዩ ተክሉ ክፍሎች እንዲደርስ ያደርጋል ማለት ነው። ሌላው ፉድ ስቶሬጅ የተመረተው ምግብ ስሮች ላይ እንዲከማች የሚያደርግ የራሱ ባህር ያለው ለምሳሌ እንደ ድንች የመሳሰሉት ስሮች ላይ ስራቸው የሚባል ተክሎች የሚሰሩት ምግብ የሚያከማቸው ስራቸው ላይ ነው ማለት ነው። ስለዚህ ስር ምን ጥቅም አለው? አብዞርብሽን ኦፍ ወተር ኤንድ ሚነራልስ አንደኛው፣ ውሃና ማዕድናት ማጓጓዝ ሁለተኛው፣ አታችንግ ዘ ፕላንት ቱ ዘ ግራውንድ ተክሉ ከመሬት ጋር እንዲያያዝ፣ ትራንስፖርቲንግ ኦር ኮንዳክቲንግ ወተር ኤንድ ሚነራል ውሃና ማዕድናትን ማጓጓዝ ከአፈር ወደ ቅጠል ምግብ እንዲሰራበት፣ ትራንስፖርቲንግ ፕሪፔድ የተዘጋጀ ምግብ ማጓጓዝ። ሌላው ፉድ ስቶሬጅ ተክሉ ያመረተውን ቅጠሉን ተጠቅሞ ያመረተውን ምግብ ማከማቻ በመሆን ያገለግላል ማለት ነው። ኦኬ ዋና ዋና ጥቅሞችን ካየን ፊቸሮቹ ወይም ደግሞ ተክሎቹ ፊቸሮቹ ይመስላሉ። የአንድ የዘር አይሚን የስር አፈጣጠሩ ምን ይመስላል የሚለው ነገር እናያለን ማለት ነው። ሩት ሲስተም ኦፍ ኤ ፕላንት ኮንቴንስ ዲፈረንት ፓርትስ ኔምሊ ሜን ፕራይመሪ ሩት፣ ላተራል ሩት፣ ሩት ሄርስ፣ ሩት ቲፕ ኤንድ ሩት ካፕ። ሩት ካፕ እነዚህን ክፍሎች ይይዛል ማለት ነው። ስለዚህ አንድ ስር ብለን ስንጠራ ተክል ላይ ይህም ምግብ ይሰራ ያጓጉዛ ያለ ጥቅም አውርተናል። ምንም ይዛ ስንል ሜን ወይ ፕራይመሪ ሩት የሚባለው ዋናው ፕራይመሪ ይታያቸው ዲያግራም ላይ ታዩታላችሁ። ይሄ ዋናው ወታቸው ፕራይመሪ ሩት የሚላለ ላተራል ሩት የሚባለው ከዋናው ፊት ነው ሲሆን የሚገነጠሉት ዚያ አድነውን አስ ራተራል ሩት ብለን ጠራቸዋለን። ሩት ሄርስ ደግሞ ከላተራል ሩቱ ላይ ጸጉር መሰል የሚታዩ ዚያ አድነውን አስ አያቸው። እዚህ ከሚታያቸው ቀጫጭን ነገሮች ስደግመው የሚታያቸው ዚያ አድነውን አስ ሩት ሄርስ ይባላሉ። ሩት ቲፕ ይኸው የሩት ቲፕ የስሩ ጫፍ ማለት ነው። ሩት ካፕ የሚባለው ስሩ እንዳይጎዳ እንደ ልባስ የምታገለግል ጫፏ የምትገኝ ክፍል ናት ማለት ነው። ተመልከቱ፣ አሁን ስር ምንድን ነው የሚለውን አየን፣ ሩት ሲስተምን አየን፣ ጥቅሞቹ ምንድን ናቸው የሚለውን አየን፣ ፊቸሮቹ ሩቶች የስር አፈጣጠሩ ምን መስላ የሚለውን ነገር አየን፣ ፕራይሜሪ ሩት የመሳሰሉት አየን። ፕራይሜሪ ሜይን ሩት የሚባለው ወይም ፕራይሜሪ ሩት ለምጥራው ላተራል ሩት፣ ሩት ሄርስ፣ ሩት ቲፕ ኤንድ ሩት ካፕ የሚለውን አይተናል። ቀጥሎ ደግሞ ሩት ሲስተምን እንዴት እናየዋለን። ደግሞ ሲስተም ራሱ ሩት የሚባለውን የስርን የአሰራር ዘዴ በስንት ምናየት ይቻላል? በሁለት መልኩ። ዜር አር ቱ ሜን ካይንድ ኦፍ ሩት ሲስተምስ፣ ተክሎች ሁለት አይነት የሩት አፈጣጠር አላቸው እንደማለት ነው። አፈጣጠር አላቸው አንደኛው ይሄ ዘ ፈርስት ነው ማለት ዘ ታፕ ሩት ሲስተም የምንጠራው ነው። ታፕ ሩት ሲስተም ብለን ይሄው ሲገተኛል። ታፕ ሩት ሲስተም የሚባል ይሄኛው ዲያግራም በስተግራ በኩል ያለው ፋይብረስ ሩት ሲስተም የሚባል ደግሞ ይኸው በስተግራ በኩል ዲያግራም እንደምታያት ፋይብረስ ሩት ሲስተም ብለን እንጠራቸዋለን። ስለዚህ ታፕ ሩት ሲስተም አንድ ዋና የሆነ ሩት ራሱን ችሎ ይሄዳል።
ፋይብረስ ብሎ ተደውል ብትንትን ያሉ በተለያየ አንድ አይነት ዝርያ ቢሰሩ ተቃራቢ ሁሉ ዝርያ እንደ ጸጉር ብትን ያሉ ሩት ሲስተም ካለው እሱ ነው ፋይብረስ ሩት ሲስተም ብለን እንጠራዋለን። አንድ ግን ቋሚ ወጥ ወደታችን የሚሄድ ሰር ካለው እሱ ነው ታፕ ሩት ሲስተም ብለን እንጠራዋለን ማለት ነው። Let's see one by one. Taproot system. What's the feature of taproot systems? Taproot system have a single central main root system grows deep down into the soil. And one eye on a certain amount of the result committed is a certain amount known as a system. Taproot system meet the Kamotakul and Nagarala have lateral branches on sideways. And the community corner, you mean to ensure lateral. ወይ ደግሞ ተጨማሪ የሆኑ ስሮች ሊኖሩት ይችላል። ግን በዋናነት ግን ወደታች የሚሄድ አንድ ብቻውን ራሱ የቻለ ስርኮች ነው አስ ላት አይ ሚን ታፕ ሩት ሲስተም ብለን እንጠራለን። ዘ ሜን ሩት ኢዝ ዋይድ ኢን ዲያሜተር ዘን ላተራል ሩት። ዋናው ይሄ ሜን ሩቱ ወይ ፕራይመሪ ሩቱ በጣም ወፍራም ይሆናል። ከዚህ ዲያግራሙ ላይ እንዳየ ነው ዲያግራሙ ላይ እንዳየ ነው ወጥ ይሆናል። ይሄ ዲያግራሙ ላይ እንዳየ ነው ዘ ሜን ሩት ኢዝ ዋይድ ኢን ዲያሜተር ዘን ላተራል ሩት። ኤግዛምፕል ካሮት ካሮት የሚጠቀመው የሱ የስርዓት ማለት ነው ታፕ ሩት ሲስተም ነው ማለት ነው። ፋይብረስ ሩት ሲስተም ፋይብረስ ሩት ሲስተም ኮንቴንስ ሜኒ ስሞለር ሩትስ ኦፍ ሲሚላር ዳያሜትርስ ዳያሜትራቸው ወይም ውፍረታቸው ተመሳሳይ የሆኑ እንደ ጸጉር አንድ አይነት ዝር ስሮች የሚጠቀም ከሆነ ሲስተሙ ራሱ ምን ትለዋል የፋይብረስ ሩት ሲስተም ይጠቀማል ያለው ተክሉ ፋይብረስ ሩት ሲስተም ነው ያለው እናገራለን ማለት ነው። ኤግዛምፕል ኮርንስ ኤግዛምፕል ሲስተም ነው ኮርን የበቆሎ ስር ነቅረብ እና የዚያን ባህሪ ያለው ፋይብረስ ሲስተም ኮንቴንስ ሜኒ ስሞለር ሩትስ ኦፍ ሲሚላር ዲፈረንስ ዳያሜተር ኤግዛምፕል ኮርንስ ኢዝ አክቹዋሊ ዱፕሊኬትድ Let's talk about internal features of the root. Now, sering kebawaan tahu sistem orang ayat kata demo and ser tegar tu setiap waktu ni masalah mian agak nyal internal features of the root. Ia tak lucun seroch waktu tak lucun nyal malam. The stem, the leaf, and the root have similar internal features. So, setum saya biasa si part kita rancu kata gendu yang kita kata gend kata lena ser ተመሳሳይ የሆነ ውስጣዊ መዋቅር ወይም አፈጣጠር አላቸው ማለት ነው። ዘስ ፓርትስ ኦፍ ዘ ፕላንት አር ሜድ አፕ ኦፍ ቱ ሜጀር ፓርትስ። እነዚህ ስቴም ብለን ጠራቸው ዘስ ፓርትስ ብለን ጠራቸው ስቴም ሊፍ እና ሩት የተሰሩት ሜድ አፕ ኦፍ ቱ ሜጀር ፓርትስ ከሁለት ዋና ዋና ተሰርተዋል። ዘ አርኗስ ዘ ኤክስተርናል ከቨር ን ዘ ኢንተርናል ኮምፖነንት ብለን መክፈል እንችላለን። ዘ ሜን ፓርትስ ኦፍ ፕላንትስ ኤክስተርናሊ ከቨርድ ባይ ፓርት ኮልድ epidermis ስለዚህ ተክሎች ተሰሩበት ማለት ነው ውጭ አይመላቸው ውስጥ አይመላቸው ማለት ነው። ሰሩም ሆነ ስቴም ሊቭም ውጭ አነ ውስጥ አክፍም ይባላልቸው ሁለቱም ከውጭ አነ ውስጥ አይመቀ ተሰሩ ናቸው። ዘ ሜን ፓርት ኦፍ ኤ ፕላንት ኤክስተርናሊ ከቨርድ ባይ ኤ ፓርት ኮልድ ኤፒደርሚስ
የትኛው የተክሉ ክፍል it can be the leaf, it can be the stem, it can be the root. ውጫዊ ክፍሉ የሚሸፍን ልበስ is known as epidermis ወይም የላይኛው ሽፋን እንጠራዋለን epidermis ብለን እንጠራዋለን። internal part of the root and the stem is made up of internal part of the root and the stem. የስርንና የግንዳቸውን ውስጣዊ ክፍል ስናይ በመንበር የተገነቡ ናቸው ከምን ጋር የተሰሩ ናቸው a part known as cortex ከሚባል the transport elements also known as vascular bundles and peas not commonly found in roots. ፒስ ብዙ ጊዜ ስሮች ላይ አይገኝም ከዚህ የተገነባ ነው ኢንተርናል ፓርት ኦፍ ዘ ሩት ከምን ከምን ተሰርቷል ብንባል ኢንተርናል ፓርት ኦፍ ዘ ሩት ኤንድ ዘ ስቴም ከምን እንደተሰራ ኮርቴክስ ከሚባለው መዋቅር ተሰርቷል ወይ ክፍል አለው ሌላው ቫስኩላር በንድልስ የሚባሉት አሉት እነዚህ ቫስኩላር በንድልስ ትራንስፖርት ኤለመንት ይባላሉ ወይም ኦልሶ ኖን አስ ቫስኩላር በንድልስ እንጠራቸዋለን ኤንድ ኦልሶ ፒዝ ኖት ኮመንሊ ፋውንድ ኢን ሩትስ ፒዝ የተክል ስሮች ላይ አይገኝም ማለት ነው ተመልከቱ ዘ ትራንስፖርት ኤሌመንት ወይም ቫስኩላር በንድል ይዛብለን ነበረ ትራንስፖርት ኤሌመንቶች እነማን ናቸው ብለን እናያለን ማለት ነው ትራንስፖርት ኤሌመንት ኦልሶ ኖን አስ ቫስኩላር በንድል ተክሎች ውስጥ ያሉት ትራንስፖርት ኤሌመንት በምንጠራቸው የሚያጓጉዙ ናቸው ወይ ማዕድናትንና ውሃን ከመሬቶ ወደ ላይ ወደ ቅጠሉ ወይም ደግሞ የተዘጋጀው ምግብ ለእያንዳንዱ እጽዋት ክፍል እንዲደርስ የሚያደርጉ ናቸው ስለዚህ እነዚህ አርና ትራንስፖርት ኤሌመንት ወይም ደግሞ ቫስኩላር በንድልስ ብለን እንጠራቸዋለን ኮንቴንስ ዘ ዛይለም and the phloem contains the xylem and the phloem በውስጡ ይዛሉ xylem እና phloem የሚባል ክፍሎችን ይዛሉ the cortex is located to the outside of the transport compound ተመልከቱ ታያችሁ እዚህ ጋር cortex የሚባል ክፍሎች ይሄ ዙሪያውን ያለው part ማለት cortex ብንጠራው ፒዝ ሴንተር ላይ ነው ያለው እዚህ ጋር ይታያችኋል እነዚህ ትራንስፖርት ማቴሪያል ናቸው xylem ብለን እንጠራቸዋለን ኤፒደርማል ወይም ኤፒደርሲማ ከውጭ በኩል ወይም ግንዱን በቀውጡ ከመጀመሪያ የምታገኙ ሽፋን ስለሆነስ እዚህ ቫስኩላር በንድል ብለን እነዚህም ቫስኩላር በንድ ብለን እንጠራቸዋለን ዛይለም ና ፍሎም ናቸው ፒዝ ደግሞ ሴንተር ላይ ያለውን ነው ዘ ፒዝ ኢዝ ሎኬትድ ኢንሳይድ ዘ ሴንተር ኦፍ ዘ ስቴም Okay, let's talk about the external part of the shoot system is covered by a waxy substance called cuticle. Cuticle. External part of the shoot system. የሽው ሲስተም ቀድመ ነው አንይ ዘናብለ ተስተውሳለች ሊፍ እና ስቴም ይዛ ብለን ነበር የሁለቱም ውጫ ሽፋናቸው ሌላ ከበርድ ባይ ዋክሲ ሰብስተስ ልክ እንደ ሰም ወይም ደግሞ እንደ ቫዝሊን ቅባት የሚመስል ቅብ የተቀባ ነገር አለ ይሄ የተቀባ ነገር መከላከያ ምን ተረል ኩቲክል ብለን እንጠራዋለን The cuticle covers the leaves and the stem to reduce the loss of water by transpiration. ኩቲክል ጥቅሙ ምንድን ነው ስንል ውሃ ከተክሎቹ በግንድና በቅጠል አማካኝነት እንዳይተን ይከላከላል ማለት ነው። ስለዚህ ዘሩት ስቴም ይህን ከዋራን ዘሩት ፋውንድ ቢሎ ዘ ግራውንድ አዚ ነው ኢትስ ክሊር መሬታችን የሚገኘው ኖት ኢንቮልቭድ ኢን ፎቶሲንተሲስ ስሮች በአረንጓዴ ተክሎች የፎቶሲንተሲስ ስርዓት ውስጥ ወይም ደግሞ ምግብ የማምረት ሂደት ውስጥ ሚና ተሳትፎ የላቸው ይሄ ማለት ነው ውሃና ሚነራል አያጓጉዝ ማለት አይደለም ምግቡን የሚሰሩት ፎቶሲንተሲስ የሚያከናውኑት ክፍሎች የትኞች ናቸው ኦንሊ ዘ ሊፍስ ናቸው ማለት ነው ሀቭ ኖ ዘሮት ኦልሶ ሀቭ ኖ ክሎሮፕላስ ክሎሮፕላስ የሚባል ፒግመንት ወይም ደግሞ ለፎቶሲንተሲስ የሚያገለግለው ኬሚካልም የላቸው ማለት ነው ዘ ስቴም The stem found above the ground is clear, commonly called, you know, half chloroplast. Look, the stem have a chloroplast involved in photosynthesis. The stem also have a chloroplast and also involved in photosynthesis, which is opposite to that of the root. So, what about the chloroplast? The chloroplast is not a chloroplast. The stem is not a chloroplast. Chloroplast is not a chloroplast. The softness or strength of the stem, the flowering plant can be grouped into two types.
based on the softness or strength of the stem. Based on the softness or strength of the stem. ተክሉ ባይሎጥን ካሪና ቆም በመርኮስ ፍላውሪንግ ፕላንት ብሎት ካፍለን ካፍለን ያቻውለን ዚያር ነው ራስ ሃርባሽስ ነን ውዲ ኤንድ ውድ ሃርባሽስ ማለት ቁጥቋጦ ማለት ነው። ቁጥቋጦ ነገሮች ማለት ነው። ዛፎች ቁጥቋጦች ማለት ነው። ጠንካራ የሆነ ግንድ ከሌላቸው ቁጥቋጦ ብለን የምንጠራቸው ናቸው። ነን ውዲ ዚያር ነው ራስ ሃርባሽስ ነው። ሁለተኛው ውዲ ብለን የምንጠራቸው ጀስት እንጨት ያላቸው ትልቅ እንደነ ባህር ዛፍ፣ ግራር ሊሆን ይችላል፣ ሌሎችም ዛፎች ሊሆኑ ይችላሉ። ዚያር ነው ራስ ውድ ብለን እንጠራቸዋለን ማለት ነው። ይህን የምንከፍለው ምን መሰረት በማድረግ ነው? እስቴሙ ምን ያህል ጠንካራ ነው? ይሄ ግንዱ ተክሉን ተሸክሞ የመቆም አቅም የለውም ወይስ አለው? ወይም ጠንካራ ግንድ አለ የለውም የሚለውም በማየት ብቻ ነው። ሜይን ፈንክሽን ኦፍ ዘ ስቴም የአንድ የተክል ግንድ ምን አይነት አገልግሎት አለው ስና፣ አንደኛ ትራንስፖርቲንግ ኦፍ ወተር ኤንድ ሚኔራልስ ውሃና ማዕድናትን ከአፈር ውስጥ እያወጡ ለተክሉ ቀጠለ ማቀበል ማጓጓዝ ይሰራል። ሌላው ሬት ዘ ፕላንት አባብ ዘ ግራውንድ ተክሉ ቀጥ ብሎ ከመሬት በላይ መቆም እንዲያስችለው የሚያስችለው ምንድን ነው? ዘ ፕሬዘንስ ኦፍ ዘ ስቴም የግንድ መኖር ነው ማለት ነው። ሰፖርቲንግ ዘ ፕላንት ተክሉን የሚሸከም ግንድ ነው። አንድ ግንዱ ከሌለ ተክሉ መቆም አይችልም ማለት ነው። ትራንስፖርት የአዘር ፈንክሽን ትራንስፖርት ፎር ሲንቴቲክ ፕሮዳክትስ በፎቶሲንተሲስ አማካኝነት የተዘጋጀው ምግብ ለእያንዳንዱ የተክል ክፍል ያዘጋጃል ማለት ነው። ሌላው ፕሮቫይዲንግ ዚ አታችመንት ኦፍ ክላይምበር ፕላንትስ እነዚህ እንደ ሀረግ የመሳሰሉ ክላይምበር ፕላንት የሚባል ሀረግ አሉ በግንድ የተጠመጠሙ የሚያደርጉ ለእነሱ የተጠመጠሙ እድገታቸው እንዲያፋጥኑ ያደርጋል ማለት ነው። ሀረግ የመሳሰሉት አሁን ቤት አካባቢ ላይ ዛፍ ላይ ተጠምጠው የሚያደርጉ ከሆኑ ፕሮቫይድ አታችመንት ለእነሱ እንደ ተሸካሚ በመሆን ያገለግላል ማለት ነው። Now it's time to talk about the leaves. አሁን ደግሞ ስለ ቅጠሎች እናወራለን ማለት ነው። The most important function of leaves. ቅጠሎች ከሚሰጧቸው አገልግሎቶች ናቸው። The most important ወሳኝ ይባል the first leaves are important for the process of photosynthesis. ተክሎች ለአረንጓዴ ተክሎች ዋናው አረንጓዴ ተክሎች ዋናው በቅጠል አማካኝነት የሚያከናውን ፎቶሲንተሲስ ያባል። ይሄ በቃ ተክሉ የመኖሪያ ህልውና ማለት ነው። ፎቶሲንተሲስ ከሌለ ተክሉ ይደርቃል። Gaseous exchange. The leaves also are important for gaseous exchanges to exchange air, carbon dioxide, and oxygen. ተክሎች አረንጓዴ ተክሎች ካርቦን ዳይኦክሳይድ ምግብ ለመሳሰል የሚፈልጉት በቅጠላቸው ይወስዳሉ። በግልባጩ ምግባቸው ከተጨረሱ ደግሞ ይሰጣሉ፣ ኦክሲጅን ይሰጣሉ ማለት ነው። ትራንስፓሬሽን ወተር ሎስ ተክሎች ላይ ውሃ እንዲተን የሚደረግ በምንድ ነው? በቅጠላቸው ነው ማለት ነው። ኤንድ ኦልሶ ዘ ሊቭስ አር ሰርቭ አስ ስቶሬጅ ፎር ፉድ ስቶር ፉድ ሚን አረንጓዴ ተክሎች ቅጠላቸውን በመጠቀም ምን ያደርጋሉ? ምግባቸውን ያከማቻሉ ማለት ነው። ያከማቻሉ ማለት ነው። በዚህ ውስጥ ምንም ቅጠላቸው የሚበላ ማስተዋስ እነ ምግብ መንሰራጣ ቆስጥ የመሳሰሉትን ማካተት እንችላለን ማለት ነው። ማካተት እንችላለን። ሜይን ፓርትስ ኦፍ ዘ ሊቭስ የቅጠሎች ዋና ዋና ክፍሎች እናያለን ማለት ነው። ሜይን ፓርትስ ኦፍ ዘ ሊቭስ ሜይን ኤክስተርናል ፓርትስ ኦፍ ዘ ሊቭስ ዘ ፈርስት ኖን አስ ፔቲዮል ፔቲዮል ሚንስ ኢዝ ኦልሶ ኖን አስ ሊፍ ስቶክ ቅጠሉን ተሸክሞ የሚይዝ ቅጠሉን ከግንዱ ጋር የምታገናኝ ክፍል ናት ማለት ነው። እሷን ያው እያንዳንዱ ነው እናያቸዋለን። ዲያግራም ከዚህ ስላለ ላሚና ሚንስ ኦልሶ ኖን አስ ሊፍ ብሌድ ጣፍጣፎ እንዳ ቅጠሉን ክፍል ጣፍጣፋን ክፍል ኖን አስ ላሚና ኦር ብሌድ ብለን እንጠራዋለን። ጣፍጣፋውን ክፍል ደግሞ የምትሸከመው ከግንዱ ጋር የምታያይዘው ደግሞ መቅጠት ስኖራስ ፔቲዮል ብለን እንጠራታለን።
ሚድሪ ቪዝ ኦልሶ ኖን አስ ሜን ቬን ኦፍ ዘ ልቪ ደግሞ ቀጠሉ መሀል ለመሀል ከፍሎ ሁለት የሚከፍለው መስመር ስለሆነስ ዋናው መስመር ስለሆነስ ሚድሪ ብለን እንጠራዋለን። ዘ ሊፍ ማሪጂን፣ ሊፍ ማሪጂን ኦልሶ ኖን አስ ሊፍ ኤጅ፣ ይሄ ቅጠሎቹ ጠርዝ ማለት ነው። ጠርዝ የመጨረሻው ጠርዝ ማለት ነው። በጎንና በጎን እስከ ጫፍ ያለውን ሊፍ አፔክስ ሚንስ ሊፍ አፔክስ ኦልሶ ኖን አስ ሊፍ ቲፕ፣ የቀጠሎ መጨረሻ ጫፏ የምታቆምባት ነው። አስ ሊፍ አፔክስ እንጠራዋለን። ቬንስ ብለን ሊፍ ቬንስ ብራንች ፍሮም ዘሚድር፣ ከሚድር ከመካከለኛው ከፋዩ መስል የተነሱ ወደ ተለያዩ ቅጠሎ ክፍሎች የሚሄዱ ቱቦዎች እዚያር ነውን አስ ቬንስ ብለን እንጠራቸዋለን ማለት ነው። As from diagram you can check, here is stipule, here is petiole, here is the base, the middle of hamstring. From here it goes to just up to the apex, the middle rib, the veins here, the margin or edge, the apex, the base, the middle, the veins, the margin and the apex are found on the blade. ጠቅላላ ይህን ቅጠሉ ጠፍጣፋውን ብሌድ ብለን እንጠራዋለን ማለት ነው። the epidermis, the outermost layer of the leaf is the epidermis. የቅጠሉ የውጭኛው የመጨረሻው ሽፋን ወይም ፓርት ኖስ ኤፒደርሚስ ብለን እንጠራዋለን። It consists of the upper and lower epidermis. ቅጠሉም ከላይም ከታችም ያለው የመጀመሪያው ውጫዊው የመጨመር የምናገኘው ሽፋን ሲሆን አስ ኤፒደርሚስ ብለን እንጠራዋለን። ዘ ኤፒደርሚስ ኦልሶ ሴክሬትስ ኤ ዋክሲ ሰብስታንስ ካውልድ ኮቲክል። ኤፒደርሚስ ምን ያዘጋጃል ማለት ነው? ሴክሬትስ ኤ ዋክሲ ሰብስታንስ ያዘጋጃል ሲሆን አስ ካውልድ ኤ ኮቲክል። ዘ ኤፒደርሚስ ፕሮቴክትስ ዘ ሊፍ ፍሮም ዘ ኢንሴክት ኤንድ አዘር ፔስትስ። ኤፒደርሚስ ፕሮቴክት ዘ ሊፍ ፍሮም ኢንሴክትስ ኤንድ አዘር ፔስትስ። ኤፒደርሚሱ ፕሮቴክት ዘ ሊፍ ፍሮም ዘ ኢንሴክትስ ኤንድ አዘር ፔስትስ፣ ከነፍሳት እና ከተባዮች ይከላከልለታል። ስቶማታ ኢዝ ኤ ፖር ኦር ስሞል ኦፕኒንግ ኦን ኤ ሊፍ ፎር ጋዜሽ ኤክስቼንጅ አየር እንዲቀያየርበት ቅጠል ላይ የሚገኝ ቀዳዳ ስለሆነ ስቶማታ ብለን እንጠራዋለን። ሞስት ኦፍ ፉድ ፕሮዳክሽን ኮንቴንት ቴክስ ፕሌስ ኢን ዘ ሴስ ኮድ ሜሶፊል ቲሹ። አብዛኛው የኮንቴንት ምግብ ማዘጋጀት የሚከናወነው ሜሶፊል የሚባለው ቲሹ ላይ ነው ማለት ነው። ጋርድ ሴልስ ኤ ፔር ኦፍ ከርቭድ ሴልስ ዛት ሰራውን ዘ ስቶማታ፣ ስቶማታውን ከበው የሚገኙ የሚጠብቁ ሴሎዚ ያሉ ነው ስጋርድ ሴልስ ብለን እንጠራቸዋል። ስለዚህ ኤፒደርማ ላይ የምንምናለን ዛ ኦተርሞስት ሄር ሆነና ስኮንስቲ ዘ አፐር ኤንድ ሎር ኤፒደርሚስ የልታችኛው ና የላኛው ክፍል ይይዛል። ኤፒደርስ ኦልሶ ሴክስ የወክሲ ሰብስታንስ ኮድ ዘ ኮቲክል የሚባለውን የዋክስ ሰም የሚመስል ቫዝሊን ቅባት የሚመስል ያመነጫል ማለት ኤፒደርሚሱ። ይህ ኤፒደርሚስ ኦልሶ ፕሮቴክት ዘ ሊፍ ኤፒደርሚሱ ያምን ጥቅም አለው ተክሉ በኢንሴክት በነፍሳት እና በፔስትስ በተባዮች እንዳይበል ያደርገዋል። ስቶማታ የሚባል ኤፒደርም ተቀጥላለው ደግሞ ስቶማታ የሚባል ውስጥ ክፍል አለ። ስቶማታው ኤፖር ኦር ስሞል ኦፕኒንግ ነው። ምን ለምን ያገለግላል? ታላላቅ ክፍሎች አየር የሚቀያየርበት ክፍት ቦታ ይሰማል። ስቶማታ ብለን እንጠራዋለን። ሞስት ኦፍ ፉድ ፕሮዳክሽን ወይም ፎቶሲንተሲስ የሚከናወንበት የቅጠል ክፍል ይሰማል። አስ ኦል ዘ ሜሶፊል ቲሹ ብለን እንጠራዋለን። ሜሶፊል ብለን እንጠራዋለን። ጋርድ ሴልስ አር ኤ ፔር ኦፍ ከርቭድ ሴልስ ሁለት እንዲሆኑ ስቶማታውን ከበው የሚጠብቁ ወይም እንዲጠብቅ እንዲሰፋ የሚያደርጉት ሴልስ ያሉናስ ጋርድ ሴልስ ብለን እንጠራቸዋለን ማለት ነው።
Groups of flowering plants. The basis for the classification of angiosperms into monocots and dicots is the number of cotyledons. ስለዚህ ምንድነው the base? መሰረቱ ምንድነው? አንጆስፐርሞችን ፍላወሪንግ ፕላንቶችን ሁለት ልንክ ፍሬ ያስቻለን ስንል ክላሲፊኬሽን አንጆስ ኢንቱ ሞኖኮት ኤንድ ዳይኮት ኢዝ ዘ ነምበር ኦፍ ካትሊደንስ። ተክሎቹ ባላቸው የዘርፍ ንካች ብዛት ነው ፕሬዘንት ኢን ዘ ሲድ፣ ሲድ ውስጥ ያለው የዘርፍ ንካች ብዛት ነው። ለምሳሌ ዘ ሲድ ኦፍ ሞኖኮት ሀዝ ኦንሊ ኮትሊደን ይላል። ዘ ሲድ ኦፍ ሞኖኮት ሀዝ ዋን ኮትሊደን፣ ሞኖኮቶች አንድ ኮትሊደን ብቻ ያላቸው አንድ የዘርፍ ንካች ብቻ ይኖራላቸው። ሆራስ ሲድ ኦፍ ዳይኮት ሀዝ ቱ ኮትሊደንስ፣ ሁለት ፍንካት ካላቸው ዚያር ኖን አስ ዳይኮትሊደንስ ማለት ዳይኮት ስለን ጠራቸዋል። ሞኖኮትስ ሀቭ ኦንሊ ዋን ኮትሊደን ሆራስ ዳይኮትስ ሀቭ ቱ ኮትሊደንስ። ኤግዛምፕል ፎር ሞኖኮትስ ቢ አኮርን፣ በቆሎ ለምሳሌ ሞኖኮትስ ይካተታል። ዘሩ ስትመለከቱት አይፈነከትም። ዳይኮትስ ብለን ሀቭ ቱ ኮትሊደን ናቸው። እነዚህ መካከል እንደ ባቄላ፣ አተር፣ ምስር የመሳሰሉት ክክ የመሆን አቅም አላቸው። ሲከኩ ሁለት ፍንካች እኩል ይወጣቸዋል። ዚያር ኖን አስ ዳይኮት ብለን እንጠራቸዋለን ማለት ነው። Naturally, the number of dicots are more in number than monocots. በተፈጥሮ the number of dicots are more in number than monocots. በተፈጥሮ በዓለም ላይ ባለው ሁኔታ አሁን መገናኘት በዓለም ላይ የዳይኮቶች ብዛት ከሞኖኮቶች ይበልጣሉ። Bear in mind that grasses, teff, barley, wheat and maize are monocots. ተመልከቱ፣ ይሄን አሁን ግንዛት ስናስገባታችሁ ነው። በዓለም ላይ ማን ይበልጣል እያለ ነው? ዳይኮት ይበልጣል፣ ዳይኮቶች ይበልጣሉ እያለ ነው። እንደነ ባቄላ እና አተር ዝርያዎች ማለት ዳይኮት ባለ ሁለት ፍንካች ማለት ስለሆነ ቢር ኢን ማይንድ ዛት ይሄ አይምሯችሁ ምን አለ? ሳራ አለ፣ ጤፍ እነ ጤፍ አሉ፣ እነ ባርሊ፣ እነ አጃ፣ ዊት፣ እነ ስንዴ፣ እነ በቆሎ የመሳሰሉት ሁሉ ተካተው በእነዚህ አሁን ሞኖኮት ናቸው ተካተውበት። የማን ይበልጣል? ሳር እንኳ ተካተውበት። በዓለም ላይ አብዛኛው ተክሎች ምንድን ናቸው? ዚያር ዳይኮቶች ናቸው ማለት ነው። ከሞኖኮቶች ይበልጣል። ሲሚላርሊ ቢትዊን ሞኖኮትስ ኤንድ ዳይኮትስ ሀፍ ዋት ዘ ሲሚላሪቲ ቢትዊን ሞኖኮትስ ኤንድ ዳይኮትስ፣ በመካከላቸው ያለ ልዩነት አንድነት ምንድን ነው ስንል ሲሚላሪቲ ቢትዊን ሞኖኮትስ ኤንድ ዳይኮትስ ዘ ቦዝ ኦፍ ዚም ሀፍ ፍላወርስ፣ ሁለቱም አበባ አላቸው። ሀፍ ሲስ ኤንድ ፍሩቶስ፣ ሁለቱም ዘርና ምን አላቸው? ፍራፍሬ አላቸው። ዘር ስንል አስታውሱ፣ ቅድም ብርቱካን ጋር መሳይ ሰጥቻቸዋል። ብርቱካን የምንበላው ፓርት ፍሩት ብለን የምንጠራው ነው። ሲድ ብለን የምንጠራቸው ደግሞ ጨት ፍሬዎቹ ነው። ስለዚህ ሞኖኮቶች ሆነ ዳይኮቶች ሁለቱም ምን አላቸው? ሀቭ ሲድስ ኤንድ ኦልሶ ፍሩትስ ኤንድ አልሶ ቬጀታቲቭ ቦዲ፣ የራሳቸው የሆነ ልክ እንደ ማንኛውም ተክል ክፍል አላቸው ማለት ነው። ቬጀታቲቭ ቦዲ ስንል ስቴም አላቸው፣ ሊፍስ አላቸው፣ መሳሰሉት ያላቸው ማለት ነው። Here is the illustration to show the differences between monocots and dicots. Look, monocots have one cotyledon, whereas dicots have two cotyledon. Flower plants in series. Monocots like yellow, come out of the sauce, sauce, and sauce, flower plants in four or five years. Dicots demo, yellow, come out of the mist arrangement. You can have one, no matter what. ፓራሌል ቬን አላቸው ሞኖኮቶቻቸው። ዳይኮት ደግሞ ኔት ላይክ ልክ እንደ መረብ የተበታተነ ቬን አላቸው ማለት ነው። ይሄኛው ግን ፓራሌል ስል እንደ በቆሎ በቆሎ ላይሆን ቅጠሎ ስታያት ቬኖቹ ቀጥ እያሉ ቀጥታ መስመር የመሳሰሉ ትይዩ መስመር እየመሰሉ ስለሚሄዱ ነው። ፖለንግሬን ሀዝ ዋን ፖር ኦር ፈር በለው ፖለንግሬናቸው አንድ ነው። ፖለንግሬን ሀዝ ስሪ ፖርስ ፖለንግሬናቸው ሶስት ቀዳዳዎች አላቸው። ይሄኛው ግን ሞኖኮቶች ባለ አንድ ቀዳዳ ናቸው ማለት ነው። ቫስኩላ በንድስ ስሩአውት ስቴምስ ስቴምስ ቫስኩላር በንድስ አሬንጅድ ኢን ኤሪንግ። ተመልክቱ፣ እዚህ ነው ቫስኩላር በንድላቸው ስርአት ስቴም ስቴሙ ላይ በሙሉ ሞኖኮቶች ምናላቸው ቫስኩላር በንድ። ቅድም ቫስኩላር በንድ ማናና ሚዛ ብለን ነበር ታስታውስ ከሆነ ዛይለም ና ፍሮ ሚዛ ብለን ነበር። ስለዚህ
ግንዱ ሁሉ ሲቆረጥ ሙሉ ምንድነው ውስጡ ቱቦ መሰል ነገር አለው ማለት ነው። ቫይረስ ስቴሞች የዳይኮቶች ስናይ ደግሞ ስቴማቸው ቫስኮብንደራቸው ቀለበት መስሎ ቀለበት እየሰራ ነው የሚጓዘው እንደማለት ነው። ኦኬ ሪፕሮዳክሽን ኢን ፍሎሪንግ ፕላንትስ። ፍሎሪንግ ፕላንቶች ላይ ወይም ስፐርሞች ላይ ሪፕሮዳክሽን ወይም ደግሞ እርባታ እንዴት ይከናወናል፣ የመራባት ሰዓታቸው እንዴት የሚለውን ለማየት ሞክራለን። ፍሎሪንግ ፕላንትስ ካን ቢ ሪፕሮዲስ ስሩ ዋን ሴክሹዋል ሪፕሮዳክሽን ባይ ፍላወርስ ኤንድ ቱ አሴክሹዋል ሪፕሮዳክሽን ባይ ስቴም ዘ ሊፍ ኤንድ ዘ ሩት። ሶ ዋት ኢዝ ሴክሹዋል ሪፕሮዳክሽን? ሴክሹዋል ሪፕሮዳክሽን ሃፕን ባይ ዩኒየን ኦፍ ጋሜትስ። ጋሜትስ ሚንስ sex cells such as egg cell and sperm cell. In sexual reproduction, the offspring genetically different from the parents. Asexual reproduction. Asexual reproduction happens without the need of union of gametes. The offspring produced are genetically identical to the parent. ፍሎሪንግ ፕላንቶች ወይም ደግሞ የአበባ ተክሎች በስንት አይነት መልኩ ይራባሉ? በሁለት አይነት መልኩ። አንደኛው ጾታዊ እርባታ የሚባለው ሴክሹዋል ሪፕሮዳክሽን ነው። ይሄ አበባን በመጠቀም ነው፣ ባይ ፍላወርስ ነው። ሁለተኛው ኢ ጾታዊ እርባታ የሚባለው ነው፣ ወይም አሴክሹዋል ሪፕሮዳክሽን የሚባለው ነው። ይሄ ደግሞ በመጠቀም ግንዳቸውን ቆርጦ በመትከል ቅጠላቸው ሲረግፍ በቅጠላቸው መኪት የሚራባሉ። የተወሰነ ደግሞ ከስራቸው የተወሰነ ተቆርጦ ሲያጣል ወይም ተቆርጦ ሲወሰድ ሊበቅሉ ይችላሉ፣ ሊራቡ ይችላሉ ማለት ነው። ስለዚህ ሴክሹዋል ሪፕሮዳክሽን ምን አይነት ባህሪ ያለው ስንለው happen by union of gametes. የግድ የዘር ሴሎች መዋሃድ ለምሳሌ የወንዱ ስፐርም ሴል እና ሴቱ ኤግ ሴል መዋሃድ አለበት ማለት ነው ሴክሹዋል ሪፕሮዳክሽን ላይ። ሌላው ተመልከቱ፣ ከወንዱ የወንዱ ስፐርም ሴል እና ሴቷ ስፐርም ሴል መዋሃድ አለባቸው እያለ ስለሆነ የሁለቱ ድንበር ስለሚሆን የሚመለደው ኦፍስፕሪንግ ማለት ልጅ ማለት ነው፣ ወይም አዲስ የሚወለደው ፍጥረት ማለት ነው፣ የሚፈጠር ፍጥረት ማለት ነው። ጄኔቲካ ዲፈረንት ከመጀመሪያው ከፓሬንቶቹ የተለየ ነው። ልክ አንድ ሰው ቁርጥ 100% አባቱን 100% እናቱን ቁርጥ ሊመስል አይችልም ማለት ነው። ስለዚህ ከተወሰን ከአባቱ ይወስዳል፣ ከተወሰን ከእናቱ ስለሚወስድ ጄኔቲካሊ አዲስ የሚወለደው ሰው የሁለቱ ውህድ ስለሚሆን ዲፈረንት ይሆናል ማለት ነው። ይህ እዚህ አሴክሹዋል ሪፕሮዳክሽን ላይ ግን ሀፕን ዊዝአውት ዘ ኒድ ኦፍ ዩኒየን ኦፍ ጋሜትስ። ይሄኛው ልክ እንደ አሴክሹዋል ሪፕሮዳክሽን እንደ ሴክሹዋል ሪፕሮዳክሽን ስፐርም ሴልና ኤግ ሴልን አይፈልግም። የሚፈጠሩት አዲስ ኦፍስፕሪንግ አዲስ ልጅ ወይም ፍጥረት ማለት ነው፣ አዲስ የሚፈጠረው ነገር ፕሮዲስ አር ጄኔቲካሊ አይደንቲካል ዘ ፓሬንት። ለምን የመቀላቀል ልክ ከአንዱ ግንድ ላይ ተቆርጦ ስለሚተከል የዛኛው ባህሪ ሙሉ ለሙሉ የመያዝ አዝማሚያ ነው ያለው። ስለዚህ አዲስ የሚወለድ ፍጥረት ከተገኘበት ከተወሰደበት የዘር ውርስ አንድ አይነት ይሆናል ማለት ተመሳሳይ ይሆናል ማለት ነው። Asexual reproduction or vegetative propagation. What is vegetative propagation? Vegetative propagation is an asexual method of plant reproduction. Vegetative propagation ማለት የጾታ የሆነ የተክሎች እርባታ ሲሆን አስ vegetative propagation ይባላል። Vegetative propagation occurs by leaves, roots and በምን ሊከናወን ይችላል ስንል ቅድም ከላይ እንዳነሳ ነው፣ በቅጠላቸው አማካኝነት ሊራቡ ይችላሉ ተክሎቹ። ቅጠላቸው ቆርጦ መትከል ኦር ከሰራቸው ተሰፋርት ቆርጦ መሄድ ወይም ደግሞ ሌላ በመፍጠር ሊራቡ ይችላሉ። ኦር
ስቲም ግንዱ በመጠቀም ይረቡ ይችላሉ። ሜን ካራክተርስ ኦፍ አሴክሹዋል ፕሮዳክሽን። አሴክሹዋል ፕሮዳክሽን ዋና ዋና ባህሪያቱ ምንድን ናቸው ስንል ዘ ፈርስት ሲንግል ኦርጋኒዝም ኢዝ ኢንቮልቭድ። አንድ ኦርጋኒዝም ብቻ ነው ኢንቮልቭ የሚያደርገው። ከአንድ ተክለ ቆርጣ ተክለዋለ ይበቅላል ወይ ከአንድ ዛፍ ላይ ቆርጦ ይተካል። ሌላ መዋሃድ አበባ የሚባል ታሪክ አይፈልግም። ዜር ኢዝ ኖ ፕሮዳክሽን ኦፍ ጋሜትስ። የጾታዊ ሴሎች ጋሜት ማለት ጾታዊ ሴል ማለት ነው። እንደነ ስፐርም ሴል ና ኤክሴል ማለት ነው። እነሱን አያስፈልጉትም። ሌላው ኦፍስፕሪንግ አር ጄኔቲካሊ አይደንቲካል። አዲስ የሚፈጠረው ኦፍስፕሪንግ ማለት አዲስ የሚወለደው ፍጥረት ወይም የሚፈጠረው ፍጥረት ወይም የሚወለደው ልጅ ማለት ነው። ተክልም ከሆነ አዲስ የሚወለደው አዲስ የሚፈጠረው ችግኝ ኦፍስፕሪንግ አር ጄኔቲካሊ አይደንቲካል ቱ ዘ ፓሬንት። ከተገኘበት ተክል ጋር ተመሳሳይ ነው። ሌላው ኢት ራፒድ ሞድ ኦፍ ሞልቲፕሊኬሽን። ይሄኛው ስናወዳደው ከሴክሹዋል ፕሮዳክሽን ጋር ከሴክሹዋል ጋር ስናወዳደው ይሄኛው እጅግ ፈጣን ይባል። ቆርጦ መተካ ብቻ መራባት ስለሆነ ብዙ ፕሮሰስ አይኖርለውም። ሌላው ዩዝስ ቦዲ ፓርት ሰች አስ ስቴም ሊፍ ኤንድ። ሌላ የሚጠቀምባቸው መራባት ክፍል ሊሆን ይችላሉ። እንደነ ግንድ ሊፍ ና አብረት መሳሰሉ ይጠቀሙ ይሆናሉ ማለት ነው። Types of vegetative propagation. Vegetative propagation ምን አይነት ነው? ስንት አይነት አለ ስንል there are two types, two major types of vegetative propagation. ሁለት አይነት ዋና ዋና የእጽዋታዊ እርባታዎች ተክሎች ላይ ይከናወናል። አንደኛው natural vegetative propagation ነው። natural means ተፈጥሯዊ ማለት ነው። plants naturally use vegetative body parts for asexual reproduction. ተክሎች በራሳቸው ጊዜ ወይ ከጠላቸው ወይ ከግንዳቸው ወይ ደግሞ ስራቸውን በመጠቀም አዲስ ተክል የሚሰጡ ኮንስ ነው። አት ናቹራል ቬጅታቲቭ ፕሮፓጌሽን ብለን እንጠራዋለን። ዌራስ አርቲፊሻል ፕሮፓጌሽን ሂውማንስ ዩዝስ ዘ ቬጅታቲቭ ሚንስ ኦፍ ፕሮዳክሽን ኢን ዘ ፍሎሪንግ ፕላንትስ። ፍሎሪንግ ፕላንቶችን ለማራባት ከተፈለጉ ቆርጣ ራሳችን የምንተክላቸው ከሆነ ስለሆነ አስ ቆርጠን የተክሎችን ክፍሎች በመቁረጥ የምናራባቸው ከሆነ ስለሆነ አስ አርቲፊሻል ቬጅታቲቭ ፕሮፓጌሽን ብለን እንጠራዋለን ማለት ነው። The main part of plant body for natural vegetative propagation is the stem. ተመልከቱ vegetative propagation ተክሎችን የተለያዩ ክፍሎቻቸውን እንደ ቅጠል ስርና ግንዳቸውን መጠቀም የማራባት ሂደት ነው ብለናል። ይሄ በሁለት መልኩ ይከፈላል። ተፈጥሯዊ ስንል ራሳቸው ተክሎች ማንም ሳይረጋቸው ግንዳቸው ሲወድቅ ወይ ቅጠላቸው ሲረግፍ ጠናስራት የሚበቅሉ ኮን ስለሆናት ናቹራል ቬጅታቲቭ ፕሮፓጌሽን ብለን እንጠራለን። ሆይ አራት ሰዎች ደግሞ በተሆን ብለው የአንዱ ተክል ግንድ ቆርጠው በየቦታው በመትከል የሚያራበት ኮንስ ነው። አስ አርቲፊሻል ቬጅታቲቭ ፕሮፓጌሽን ብለን እንጠራዋለን። ይህ ሁሉ እያለ ግን ዋናው የቬጅታቲቭ ፕሮፓጌሽን መራቢያ አካል ተብሎ የሚወሰደው ማን ነው ማለት ነው? ስ ዘ ስቴም ነው ማለት ነው። ኦኬ ሌትስ ቶክ አባውት ናቹራል ቬጅታቲቭ ፕሮፓጌሽን። ናቹራል ቬጅታቲቭ ፕሮፓጌሽን ሪፕሮዳክሽን ኦፍ ፍሎሪንግ ፕላንትስ ባይ ዩዚንግ ቬጅታቲቭ ፓርትስ ያለ ነው። የቀደም ብየዋለሁ አክቹዋሊ። ናቹራል ቬጅታቲቭ ስንል የተክሎችን ክፍሎች በመጠቀም ከዘር ውጭ በመጠቀም የማራባት ሂደት ነው። በተለይ ግንድን ስቴም ብለን የጠራነው ሊፍ ቅጠልና ሩስሩን በመጠቀም የምንራራባ ኮንስ ነው። አስ ቬጅታቲቭ ፕሮፓጌሽን ይባላል። ዘ ሜን ፓርት ኦፍ ፕላንት ፎር ናቹራል ቬጅታቲቭ ፕሮፓጌሽን ኢዝ ዘ ስቴም። ዋናው የቬጅታቲቭ ሪፕሮዳክሽን በመሆን የሚያገለግለው የተክሎች ክፍል ስቴም ወይም ግንድ ነው ማለት ነው። ቬጅታቲቭ ፕሮፓጌሽን ባይ ስቴም ኢንክሉድስ አንደርግራውንድ ስቴምስ ፎር ናቹራል ቬጅታቲቭ ፍሎስ። እነዚህኞቹ ደግሞ መሬት ውስጥ ያሉ ተክሎ ግንዳችን ሁሉ መጠቀም ይጨምራል ያካትታል ማለት ነው። ተመልክቱ ለምሳሌ እነዚያም በስቴም አማካኝነት አንደርግራውንድ ስቴማቸውን በመጠቀም የሚራቡ ናቸው። በልብስ ኤግዛምፕል በልብ ማለት ሽንኩርት ዝርያዎች ናቸው። እና ኦኒየን ጋርሊክ ሀብ ፍሌሽ ሊቭስ ስቶርድ ፉድ ይላል። ካራክተሪስቲካቸው እነዚህ ምንድን ነው? ፍሌሽ ሊቭስ ስቶርድ ፉድ ቅጠላቸውን በቅጠላቸው ምክንያት ምግባቸው ስቶር የሚያደርጉ ናቸው። እነዚህ አንደርግራውንድ ስቴም ይባላሉ። ኦኒየን ና ጋርሊክ ኤግዛምፕል። ሽንኩርትና ነጭ ሽንኩርት ማለት ነው። ኮርምስ ይህም የሽንኩርት አይነት ነው። ኤግዛምፕል ክሮከስ ነው። ስቴምስ ቲሹ ፎር ስቶሪንግ ፉድ የሚጠቀሙበት ስቴም ነው ይሄ። አንደርግራውንድ ስቴም ነው የሚጠቀመው። ራይዞምስ ቀይ አበባ እንደነ ካናኒዲካ የሚባለው በሳይንቲፊክ ኔም ካናኒዲካ፣ ጊንገር ወይም ዝንጅብል እነዚህ ራይዞምስ ብለን እንጠራቸዋለን። ሆሪዞንታል አንደርግራውንድ ስቴም ይጠቀማሉ። ሩነርስ ብለን እንጠራቸው እነ ሲንደን ዳክቲለን ወይም ደግሞ ሳርዶ ብለን የምንጠራው ዋይልድ ስትሮበር እነዚህ ደግሞ መሬት ለመሬት የሚሄድ ውስጥ ውስጥ የሚሄዱ ናቸው። ከላይ የሚሄዱ ናቸው። እንደነ ሳርዶ ሳር የሳርዶ አይተነሳል። ሆሪዞንታል ስቴምስ ግሮ አባብ ዘገራውን እነዚህ ሩነርስ የሚባሉ ካራክተሪስቲካቸው አባብ ዘገራውን እንደሚሄዱት እነዚህ ሆሪዞንታል አንደርግራውንድ ናቸው።
suckers blend and then binary has regeneration of plant by shoot from existing system and this is a ተክሉ ባለበት ሁኔታ ከስሩ በኩል አዲስ ተክል በማውጣት የሚራባ ከሆነ ስለሆነ አሳካስ ብለን እንጠራዋለን። ኤግዛምፕል ብንባል ባናና ነው። እነዚህ ስቴም በመጠቀም የሚራቡ ናቸው ማለት ነው። Let's talk about artificial vegetative propagation methods. There are three main categories of artificial vegetative propagation methods. This includes the first, stem kit cutting, the second, grafting, the third, layering. Let's see one by one of the ስቴም ካቲንግ ግንዱን ቆርጦ መትከል ማለት ባጭሩ ለምሳሌ ግሬዳ ሊሆን ይችላል። ያንቺ ግንዱን ቆርጠን መንተክለው ከሆነ ስለሆነ ስቴም ካቲንግ ብለን እንጠራዋለን። ስቴም ካቲንግ ሞስት ኮመንሊ ዩዝድ አርቲፊሻል ቬጀታቲቭ ፕሮፓጌሽን አብዛኛው እንደውም ለአርቲፊሻል ፕሮፓጌሽን የሚያገለግለው ስቴም ካቲንግ ነው። በሰዎች አርቲፊሻል ሰዎች ከሚተገብሯቸው ፋክተር ቱ ቢ ኮንሲደር ፎር ስቴም ካቲንግ ስቴም ካቲንግን ወይም ደግሞ ግንዱን ቆርጦ መትከል ማራባት ስንጀምር መታየት ያለባቸው ቁም ነገሮች ወይም ደግሞ መታየት ያለባቸው ነጥቦች ምንድነው? ዘ ፈርስት ኦፕቲማል ሌንግዝ ዊዝ ፊው ሞልስ ኤንድ ኢንተርኖልስ ትክክለኛ የሆነ ግንድ መሆን አለበት። በጣም ያረዘመ በጣም ያላጠረ መሆን አለበት። ሌላው ዲያሜትር ኦፍ ዘ ካቲንግ ለምሳሌ የሚቆረጠው ግንድ ዲያሜትሩ በቂ መሆን መቻል አለበት። ሌላው ኤጅ ኦፍ ዘ ፕላንት ለምሳሌ በጣም ያረጀ የቆየ ተክል ከሆነ ላይበቅል ይችላል። በጣም ደግሞ ትንሽ ለጋ የሆነ ተክል ቆርጠ የምንተክለው ከሆነ አይበቅልም። ስለዚህ ኤጅ መታየት አለበት። ሌላው ሲዝን ተቆርጦ የምንተክልበት ወቅቱን መታየት አለበት። ፀሐያማ ከሆነ ላይበቅል ይችላል ማለት ነው። ለምሳሌ ኤግዛምፕል ሮዝ ግሬፕስ፣ ወይን፣ ሮዝ ጽጌረዳ፣ ሹገር ኬን አገዳ፣ ሸንኮራ አገዳ፣ ሲትረስ ፕላንትስ እንደነ የነዚህ ሲትረስ ፕላንትስ ማለት እንደነ ሎሚ፣ ብርቱካን መሳሰሉትን የሚይዝ ግሩፕ ነው። እነዚህን ቆርጠን መትከል እንችላለን፣ ቆርጠን ማራባት እንችላለን። ምንም በመጠቀም ስቴም ከቲንግን በመጠቀም ማለት ነው። ወይም ግንዳቸውን ቆርጦ በመትከል ማራባት ማለት ነው። ይሄ አርቲፊሻል ሲሆን ሌላው ሁለተኛው ግራፍቲንግ ነው። ግራፍቲንግ ደግሞ ሁለተኛው የአርቲፊሻል የማራቢያ የሰዎች አርቲፊሻል ቬጂታቲቭ ፕሮፓጌሽን ሜተድ ነው። ሁለተኛው ግራፍቲንግ ኢዝ ኤ ቴክኒክ ኦፍ ትራንስፕላንቲንግ ኤ ፓርት ኦፍ ኤ ፕላንት ኦር ግራፍቲንግ ኢዝ ኤ ቴክኒክ ፎር ትራንስፕላንቲንግ ኤ ፓርት ኦፍ ዋን ፕላንት ኦር አናዘር ፕላንት ኤንድ ግሪው አስ ዋን ፕላንት። ይሄ ምን ማለት ግራፍቲንግ ማለት አንዱን ተክል ቆርጠን ሌላው ተክል ላይ ቆርጠን ቀጥለን እድገታቸውን በዛው እንዲቀጥሉ ማድረግ ነው። ሁለቱን ተክሎች አንድ ከሌላ ተክል አንድ ኤክስ የሚባል ተክል ይኖርና ዋይ የሚባል ግን ዘርያቸው አንድ አይነት ሆነ የተለያየ ቦታ ይበቅሉ ይችላሉ። አንዱ አንዱ ላይ በመትከል እድገታቸው እንዲቀጥሉ ከሁለቱ የተዳቀለ ተክል እንድናገኝ ከፈለግን ስለሆነ አስግራፍቲንግ ብለን እንጠራለን። ቦዝ ፕላንትስ አር ሴሌክትድ ፎር ዚየር ቤስት ካራክተርስ አንዱ ጥሩ ዝርያ የአንዱ ጥሩ ዝርያ አንዱ ጥሩ ዝርያ ውስድና ማዳቀል እንደማለት ነው። ዘ ሰፖርቲንግ ወይም ሩት ፕላንት ኢስ ኮልድ ስቶክ
ስሩ ያልተነካው ስሩ በስር የቆመ የተተከለው እኮ ተክል ስለሆነ ስቶክ ብለን እንጠራዋለን። ነገር ከሌላ ቦታ ተቀጥለን ሊያድግ ያደረግን ከሆነ ደግሞ ስኖ አስ ሲዮን ብለን እንጠራዋለን። ሲዮን ዘ ትራንስፕላንት ፕላንት ኢዝ ኮልድ ሲዮን ብለን እንጠራዋለን። ማለት ስቶክ ምንለው መሬት ላይ ስሩ ያለውን ነው። ሲዮን ብለን እንጠራ ደግሞ እዛ ላይ አመተን የቀጠለ ከላይ አመተን የቀጠልንበት ማለት ነው። ኤግዛምፕል ሲትረስ ፍሩትስ እንደነ ፍራፍሬ ያሉት ኦሬንጅ፣ ሌመን፣ ረበር፣ አፕል፣ ፒር፣ ማንጎ የመሳሰሉትን በዚሁ ስር የሚካተቱ ናቸው ማለት በግራፍቴ መንገድ የሚረብ ናቸው ማለት ነው። ከዲያግራሙ ማየት እንደምንችለው ይሄው ነው። አሁን ችግር ዲያግራም እንደምታ ግራፍቲንግ ነው። ስለዚህ ይሄ ከስር የተበቀለ ነው። በዛ ምንድ እዚህ ቆረጥና ከሌላ ተክለ መጥቶ አንድ አይነት ስፔሽ ዝርያ የሆኑ ማለት ነው። ይሄው እዚህ ጋር ይፈቅና ይገባ ይታሰራ። ከተወሰነ ጊዜ በኋላ ይሄ ይደግፍላል። ይሄም ገብሎት ከዚህም ከዚህም ጥሩ ባህሪ ይዞት ከዚህ በላይ እያለ የተዳቀለ የሚሄድ ነው ማለት ነው። ይዳቀላል ማለት ነው። ሁለቱን ባህሪ ይዛል ማለት ነው። የሁለቱን ባህሪ ይዞ ያርከ ግራፍቲንግ አንዱን አምጥተን ሌላው ላይ ቀጥለን እንዲ እድገታቸው መጥተው እንዲቀጥሉ ማድረግ ነው። አንድ አይነት ዝርያ የሆኑ ተክሎች ሌየሪንግ ነው። ሶስተኛው የአርቲፊሻል ቬጀቴሽን ፕሮፓጌሽን አይነት ሌየሪንግ ነው። እንትራ ፕላንትስ ዊዝ ስሌንደር ስቴም አር ኢንዲዩስድ ቱ ፎርም ሩትስ ቢፎር ኢት ዲታች ፍሮም ዘ ፓረንት ፕላንት ኤግዛምፕል ራምነስ ኦር ጌሾ። ይህ ደግሞ የማድረገው መንገድ ይህን ታሁን ብዙ ጌሾ እንዲሆን ልንከፈለጉ እንዳገችን ቀረንጫ እነዚህ ነገር እንደሆነ አፈር እዚህ እዚች ቁልፍ ያደረግን በኩታ እንጫንባታለን። ከዛ በኋላ የሚፈጠረ የተወሰነ ጊዜ በኋላ በዚህ አፈር በለበሰው በኩል አዲስ ስር ያበቅላል። ከዛ ከዋናው ይቆረጣል። እንደዚህ እያደረገ ማራባት እንችላለን። ይህን አርቲፊሻል ሌየሪንግ አርቲፊሻል ፕሮፓጌሽን ነው። አይነቱ ደግሞ ሌየሪንግ በማጋደም ማለት ነው። ሌየሪንግ አሴክሹዋል ሪፕሮዳክሽኖችን አየን። የቤታች ፕሮፓጌሽን ማለት ነው። ቀጥሎ ደግሞ ሴክሹዋል ሪፕሮዳክሽን ኢምፕላንት እናያለን ማለት ነው። ጄኔራሊቲስ ኦፍ ፍላወር ሉክ አበባ ነው እንደምናየው። እነዚህ እያንዳንዳ ችግሮች እናያለን። ሴፓል አለ፣ ሬሴፕታክል አለ፣ ፔታል አለ፣ ስቴመን የወንዱ ክፍል ፊላሜንት እና እንተርን ይዛል። ካርፕል ወይም ደግሞ ፔስትል ካርፕል ወይም ደግሞ ፔስትል ብለን እንጠራዋለን። የሴቷ ክፍል ነው። ስቲግማ ስታይል ኦቫሪን ይዛል። እነዚህ እያንዳንዳቸው እናያቸዋለን ማለት ነው። ሴክሹዋል ካራክተርስ ሴክሹዋል ሪፕሮዳክሽን ኢምፕላንትስ ጄነራል ካራክተርስ ኦፍ ፍላወርስ ፍላወር ማለት ባላላችሁ ዘ ሞስት ዩኒክ ፓርት ኦፍ ፍላወር ኢምፕላንትስ ኢዝ ዋት ፍላወር ዘ ሞስት ዩኒክ ፓርት ኦፍ ፍላወር ዩኒክ ፓርት ኦፍ ፓርት ፍላወር ኢምፕላንትስ አበባ ነው። የአበባ ተክሎች ዋና መገለጫ ባህሪያቸው ዘ ፕሬዘንስ ኦፍ ፍላወር ነው፣ የአበባ መኖር ነው ማለት ነው። ኢት ኢንሹርስ ኤፊሽንት ሴክሹዋል ሪፕሮዳክሽን ኦፍ ፕላንትስ ተክሎች ኤፊሽንት የሆነ ወይ ደግሞ ውጤታማ የሆነ ጾታዊ እርባታ እንዲያከናውኑ ያደርጋቸዋል ማለት ነው። ሜክስ ዘ ሲድ አበባ መኖር ምን እንደሆነ ያደርገዋል። ሲድ ዘር እንደሆናቸው ያደርጋል። ሀፍ ፎር ዘ ፍላወር ሀፍ ፎር ስፔሻላይዝድ ፓርትስ ኮልድ ሴፓልስ፣ ፔታልስ፣ ስቴመንስ ኤንድ ካርፕልስ። አበባ አራት ዋና ዋና ክፍሎች አሉት። ቅድም እንዳነሳውላችሁ ዘ ሴፓልስ፣ ዘ ሴፓልስ፣ ዘ ፔታልስ፣ ዘ ስቴመን ኤንድ ዘ ካርፕል። Now we are ready to talk about each four parts of the flower. The first part is known as sepals, as I said earlier. Sepals are green leaves outside the flower. ከአበባ ውጭ የሚገኙ አረንጓዴ ክፍሎች ናቸው። ሴፓል ብለን እንጠራቸዋለን። Flower usually are smaller than petals. Sepals are usually smaller than petals. አብዛኛው ጊዜ ከፔታሎቹ አነስተኛ ናቸው ሴፓሎቹ። ይህም ደግሞ ይሄ የአበባ ቅጠል ደጋፊ ነው የሚባለው ሴፓል የሚባለው ፔታ ምለው ደግሞ ራሱ የአበባ ቅጠል ማለት ነው። ስለዚህ ብዙ ጊዜ ሴፓሎቹ ከፔታሎቹ ያንሳሉ ማለት ነው። ዩዝድ ቱ ፕሮቴክት ዘ ፍላወር ሴፓል ምን ጥቅም አለው? አበባው መጀመር ከመፈንዳቱ በፊት በእንስሳት በኢንሴክት እንዳይበላ ፀሐይ እንዳያደርቀው የመከላከል ስራ ይሰራል ማለት። ስለዚህ ሴፓሎቹ ወይም ሴፓል ብለው የአበባ ቅጠል ደጋፊ ምንድን ነው ስራው? ፕሮቴክሽን ነው። ዋናው አበባ እንዳይጎዳ ያደርጋል ማለት ነው።
Sorry. The second part of flowers are petals. Petals are brightly colored, used to attract insects by their color. Petals are very colorful. We use them to make flowers. The third part of the flower is known as stamens. Stamens is the male part of a flower. Have two parts. Stamen is the male part of a flower. Complete known as stamen blender. The stamen have two parts. Two parts. It's known as the filament. And the filament and the anther. Anther and filament balloon, where to another stamen, way on the filament. Filament is a thin long structure that supports the anther. Filament balloon, yeah, one day, yeah, there will be a shakami, I don't know. Anther is a sac like structure that contains pollen grains. Anther madamo, yeah, one day, the free caratis mallet. Caratis mallet, no, soon, yeah, and then, my smoke rad. The fourth part of a flower is known as carpel or known as pistil. Carpel or pistil refers to the female part of a flower. You see it known as carpel or pistil. Has three parts. That's also one. The stamen is the male part of the anther and filament. Carpel is the first one. The first known as the stigma. This is the top of pistil where the pollen lands on. Karekate on the observer name to me alphabet after known as stigma blender. Stable the neck of the pistil supposes the stigma. Stigma on Shakmuello, Yamahas and Angatim Barrel, Angatim Vessel, Berlin Vessels and Election at the corner, Angatum Bretron, Stable and Taroadler, Stable and Taroadler. The third part known as ovary, the swollen bottom part contains the ovule seed, is formed. That's the ovule seed, The other point is what we want to talk is flowers design. Flowers are reproductive organs of angiosperms. Flowers are the site at which fertility takes place. Reproductive organ of angiosperms. Flowers are one only now. Fruits develop from the ovary. Seeds are formed from the ovule. Look, see the ovary. Ovary is not only the part of the cell that ovule is composed of. See that the ovule is not only the part of the cell that is composed of. What the seed is composed of. Flowers have either male part. Female parts or combination of both. Ava, babahari achow, babafatara achow. Flowers that have either the male part or the female part are called imperfect flowers. They are known as imperfect flowers. Example, cucumbers, pumpkin, and melons.
imperfect flower, the final canal, where you see them, where you flower that have both male and female parts is called perfect flowers. Perfect flowers. You will wonder if you look for something like how I do making because they are known as perfect flowers. Planter at choice, the diagram and the material. The major perfect flower no, let them you want this take for the girl, let you on the worker, let you see what you want to do. Stamen ያለ የወንድ ክፍል ይሄው ስቴመን ብለ የጠራነው ክፍል አንተርና ምን ይዛ ፊላሜንት ይዛ ብለን ነበር የሴቷ ደግሞ እነ ፒስትል ስታይል እና ኦቫሪ ይዛ ብለን ነበር ይሄ ሙሉ አሞት ስለያዘ ሁለቱ ወንድ ይዛ ደስ ተገኝ ስለናስ ፐርፌክት ፍሎር እንጠራዋለን እዚህኛው ግን ይሄው እዚህ ጋር ምን አይነት ነው የሚመልሳለ ወይም ደግሞ የሚሳተፍ ኢምፐርፌክት ፍሎር ሴት ነው እንደኔ ያለው የመጀመሪያው ይሄ ብላኩ የመጀመሪያው ብላክ ማለት ላይ ያለው Imperfect one only the female partner in the because only imperfect flower, but male flower normal. The male flower, no way, stem flower, demo pistol, female flower normal. Lilo awash current and pollination The process of transfer of pollen grains from the male part known as anther to the female part or stigma is called pollination. የአበባ ክፍል የሚያደርገውን ፍሰት ወይም መጓጓዝ ሂደት ትሮናስ ፖሊኔሽን ብለን ስርጭት ፖሊኔሽን ብለን እንጠራዋለን። ኤጀንት ዛት ሙቭ ፖለንስ ግሬንስ ፍሮም ዚ አንተር ቱ ዘ ስቲግማ አር ኮልድ ፖሊኔቲንግ ኤጀንትስ። በአበባው ላይ ከወንድ ወደ ሴትየዋ ክፍል የወንዱ ዘር ብናኝ እንዲሄድ የሚያደርግ ከሆነ የሚያደርጉ ኤጀንቶች ወይም ደግሞ ነፍሳቶች ዚ አር ኖናስ ፖሊኔቲንግ ኤጀንትስ ብለን እንጠራቸዋለን። ኤግዛምፕል ዊንድ water animal those pollinating agents in metabolism. The pollinating agents for the land plants are wind and animals. Maris Lai Lalu Taklosh Kona pollinating agent to was root fasana animals natural animals natural animals or insect in jam roma of all animals insects and birds are the most important pollinating agents. Can Satma group domo but የወንዴ ዘስርጭትን የሚያከናውኑ ተብሎ የሚወሰዱት ምናምን ናቸው? ሞስት የሚባሉት ሁለቱ ናቸው፣ ኢንሴክት ነፍሳቶች እና በርድስ ወፎች አዋፍ ወይም ደግሞ አዋፋት ናቸው ማለት ነው። ደግሞ ከአኒማል መካከል ማለት ነው። ፍላወር አዳፕቴሽን የአበባው ተላምዶ የሚል ነገር ነው። መላመድ ምንድን ነው የሚለው እና እናያለን። የአበባው ተላምዶ ማለት ከፖሊኒሽን ጋር በተገናኘ ነው። ለምሳሌ ውንድ ፖሊኒቴድ የሆነ ፕላንት ወይም ደግሞ የወንድ ዘር ብናይ በንፋስ አማካኝነት የሚሰራጭለት ተክል ከሆነ ዘ ፖለን ግሬንስ ኦር ዘ ፖለን ግሬንስ አር ላይት ዌይትድ ክብደታቸው በጣም ቀላል ነው። የወንዶች ዘር ብናዮች ዚህ አር ስሙዝ ናቸው። ዛትም ሻካራ አይደሉም ማለት በቀላሉ ንፋስ ተሸክሟቸው እንዲወስድ በተፈጥሯቸው ምንድን ናቸው ማለት ነው። ስሙዝ ለስላሳ ናቸው፣ ስሞል ናቸው፣ በንፋስ በቀላሉ መጓጓዝ እንዲችሉ ሳይዛቸው ስሞል ትንሽ ናቸው። ላርጅ ነምበር ኦፍ ፖለን ግሬንስ ሌላ የለት የሚያደርጋቸው ባህሪ በዚህ አይነት በንፋስ አማካኝነት የወንዴዝ ስርጭት የሚያከናውኑ ከሆነ የሚበቅለውን ብክነት ለመከላከል ወይ የሚፈጠረውን የወንዴ ዘር ብናኝ ብክነት ያለ ቦታው የሚወድቀውን ለመከላከል በተፈጥሮ ምን ያደርጋሉ? ላርጅ ነምበር ኦፍ ፖለን ግሬንስ ያመርታሉ ማለት ይቻላል። ዚ አዳፕቴሽን ፎር ዊንድ ፖሊኔትድ አኒማልስ።
types of pollination types of pollination የፖሊኒሽን ምንድነው ብለናል? የወንዴ የዘር ብናኝ ወደ ሴቷ የሚያደርገው ጉዞ ነው አስ ፖሊኒሽን ይባላል ብለናል። አሁን ደግሞ የፖሊኒሽን አይነቶች ፖሊኒሽን አይነቶች እናያለን ማለት ነው። ዜር አር ቱ ታይፕስ ኦፍ ፖሊኒሽን ካልድ ሰልፍ ፖሊኒሽን ኤንድ ክሮስ ፖሊኒሽን። ሰልፍ ሚስ ራስ ማለት ነው። ሰልፍ ፖሊኒሽን ፖለን ግሬንስ አር ትራንስፈርድ ፍሮም ዘ አንተር ቱ ዘ ስቲግማ ኦፍ ዘ ሴም ፕላንት። አንድ አይነት ተክል ላይ እዛው አንድ ተክል ላይ የወንዴ ዘር ብናኝ ወደ ሴቷ የአበባ ክፍል የሚያደርግ ጉዞ አድርጎ ሴቷን እንቁላል የሚያዳብር ከሆነ ስለሆነ አስ ሰልፍ ፖሊኔሽን ብለን እንጠራዋለን። ወይራስ ክሮስ ፖሊኔሽን ትራንስፈር ኦፍ ፖለን ግሬንስ ፍሮም አንተር ቱ ስቲግማ ኦፍ ዲፈረንት ፕላንት በዘ ሴም ስፒሽስ። ዝርያቸው አንድ አይነት ሆኖ የተለያዩ ቦታ የበቀሉ ተክሎች ካሉ ከአንዱ አንዱ የወንዴውን ብቻ አንዱ ተክል ለምሳሌ ፓፓዬ መውሰድ እንችላለን። በዚህ ጥሩ ምሳሌ ነው። አንዱ ፓፓዬ የወንዴ ክፍል ይይዛል፣ ሌላ ቦታ አንዱ ደግሞ ፓፓዬ የሴቷን ክፍል ሌላ ቦታ ይይዛል። የዘር ብናኝ በንፋስ አማካኝነት መቶ የወንዴው መቶ ሴቷ ላይ የሚያርፍ ከሆነ ስለሆነ አስ ክሮስ ፖሊኔሽን ብለን እንጠራዋለን። ተሻጋሪ የወንዴ ዘር ስርጭት ማለት ነው። ተሻጋሪ የወንዴ ዘር ስርጭት ማለት ነው። ሰልፍ ከሆነ ግን አንድ ተክል ላይ ሀብ የሚፈጠረው ወንዱም ሴቱም እዛው አለ። ከወንዱ የዘር ብናኝ የሚባለው ሴቷ ጋር የሴቷ ማህጸን ኦቫሪ ላይ ይሄዳል። ይሄ ፈርቲላይዜሽን ይከናወናል። ይሄ ከሆነ ስለሆነ አስ ሰልፍ ፖሊኔሽን እንለዋለን። ነገር ግን ሁለት የተለያዩ ቦታ የበቀሉ አንድ ዝርያ ያላቸው ተክሎች ከሆኑ ስለሆነ አስ የወንዴ ዘር ብናኝ ከአንዱ ተክለ ተነስቶ በንፋስ አማካኝነት ሄዶ ሌላ ቦታ ላይ የሚያዳብር ከሆነ ሴቷን እንቁላል ስለሆነ አስ ክሮስ ፖሊኔሽን። ፊቸርስ ኦፍ ፈርቲላይዜሽን። ፈርቲላይዜሽን ምን አይነት ባህሪ ያለው ስንል የወንዴና ሴት የወንዴው ስፐርምና ሴቷ ኤክሴል የሚያደርገው ውህደት ነው ፈርቲላይዜሽን የሚባለው። ፖሊኔሽን ግን ስርጭቱ ነው ብያለሁ። ፖለን ግሬንስ ላንድ ኦን ዘ ስቲግማ። ፈርቲላይዜሽን እንዴት ከናወና ስንል መስ ፖለን ግሬኖች የወንዴው ፖለን ግሬን ማለት የወንዴው አበባ የዘር ብናኝ ማለት ነው። ልክ እንደ ስፐርም ሴል የያዘ ማለት ነው። ላንድ ኦን ዘ ስቲግማ ሴቷ ስቲግማ ላይ መጥቶ የሴቷ ኦቫሪ ጫፍ ላይ ያርፋል ማለት ነው። ፖለን ቲዩብ ግሮስ ስሩ ዘ ስታይል ቱ ዘ ኦቫሪ። ከዛ ልክ ፖለን መጥቶ እንዳረፈ ፖለን ቲዩብ ወይም ደግሞ ቱቦ መሰል ነገር ወታች ወደ ሴቷ ኦቫሪ ክፍል ይዘረጋል ማለት ነው። ዘ ፖለን ቲዩብ enters into the ovaries through an opening called micropyle. ከዛ ፖለን ግሬኑ የዘረገው የፈጠረው ፖለን ቲዩብ ሂዶ የተገበ ማይክሮፓይል ኦቫሪ ዋጋ ኦቪሉስ የሴቷ ኦቫሪ ብለው ዋናው ኦቫሪ ማለት እንቁላሉ ያለው ክፍል ነው። ኦቪል ደግሞ እንቁላሎች ናቸው። ኦቫሪ ውስጥ ሂዶ ሰብሮ ይገባል ማለት ነው በማይክሮ ቲዩብ ወይም በፖለን ቲዩብ አማካኝነት። ይሄ ፖለን ቲዩብን ብለን ጠራለን ስሙ ማይክሮፓይል ብለን ጠራ ክፍተት ዋናቶች ማይክሮፓይል ማለት ኦቪል ላይ ያለችው የስፐርም ስራ የሚታገባበት ክፍተት ናት ማለት ነው። ማይክሮፓይል ምትባል ዘ ፖለን ቲዩብ ስኬሪ ቱ ስፐርም ሴል። ፖለን ቲዩብ ሁለት ስፐርም ሴሎችን ከወንዴው ዘር ስር ያገኘው ተሸክሞ ይሄዳል ወደ ሴቷ ማህፀን ወይ ደግሞ ወደ ሴቷ ኦቫሪ አበባ ክፍል ይዞ ይሄዳል። ዋን ኦፍ ዘ ስፐርም ሴል ፈርታይዝ ኤግ። አንደኛው ስፐርም ሴል ኤጉን ይመታል ወይም ኤጉን ያዳብራል። ስለዚህ ምን ይፈጠራል? ሲድ ይፈጠራል። ሁለተኛው ስፐርም ሴል ደግሞ ኦቫሪውን ያዳብርና ወይም ኦቫሪውን ጋር ውህደት ይፈጠርና ፍሩት ወይም ደግሞ ፍራፍሬ እንዲሆን ያደርገዋል ማለት ነው። The next topic that we will talk is seed and fruits. Seed and fruits. ምንድን ነው? ሲድ ዘር ማለት ፍሩት ደግሞ ፍራፍሬ ማለት ነው፣ ወይም ፍሬ ማለት ነው። ለምሳሌ ይህን በጥቅል ኤግዛምፕል ቅድ ብዙ ጊዜ አውርቼዋለሁ። ምናምን ማለት ነው ፖርቱካን ብንወስድ ምንበላው የፖርቱካኑ ክፍል ስለሆነ አስ ፍሩት ብለን እንጠራዋለን። ውስጡ ያሉት ፍሬዎች ደግሞ ዚያ አርና ሲድ ብለን እንጠራዋለን። በእነዚህ መስተካከል ልዩነት እናያለን ማለት ነው። ፎሎዊንግ ፈርቲላይዜሽን ዘ ኦቪስ ማቸርት ኢንቱ ሲድ። ፈርቲላይዜሽን ከተከናወነ በኋላ ፈርቲላይዜሽን የስፐርም ሴልና የኤክሴሉ መዋሃድ ነው። ያ ከተከናወነ በኋላ ኦቪ ማቸርስ ኢንቱ ሲድ። ኦቪውሎቹ የሴቷ እንቁላሎች ወደም ይቀየራል፣ ወደ ሲድ ይቀየራል። ዘ ሳይኮት ኢንሳይድ ዘ ኦቪል ዴቨሎፕስ ኢንቱ ኤ ሲድ። ኦቪውል ውስጥ ያለው ወይም ደግሞ የሴቷ እንቁላል ውስጥ ያለው ዴቨሎፕ ኢንቱ ሲድ፣ ወደ ሲድነት ይቀየራል፣ ወደ ዘርነት ይቀየራል። ሲድ ኢምብሪዮ። ስለዚህ ሲድ ኢምብሪዮ በውስጡ ምን አለው እንላለን ማለት ነው። አንድ ዘር ብለን የምንጠራው ነገር አንድ ዘር በውስጡ ምን አለው ስንል አንደኛው ራዲካል አለው። ራዲካል ማለት ፊውቸር ሩት ማለት ነው። ራዲካል ማለት ፊውቸር ሩት፣ ወደፊት ዘሩ ሲዘራ ስር የሚሆነው ፓት አሁን እዚህ ሲድ ላይ ወይም ሲድ ኢምብሪዮ ላይ ያለ፣ በዘር ደረጃ ገና ያለ ሲድ ኢምብሪዮ ብለን እንጠራዋለን፣ ራዲካል ብለን እንጠራዋለን። ልክ ሲዘራ ስር የሚያገኘው ሂደት ነው። ከራዲካል ወደ ስርነት ይቀየራል ማለት ነው። ቀጥሎ ፕሊሚዮል ነው። ፕሊሚዮል ፊውቸር ሹት ነው። ባጭሩ ፊውቸር ሹት መስለ ከዘሩ በሚዘራበት ጊዜ ቀድሞ የሚወጣው የመጀመሪያው መሬት ለብቅ የምትለው ሹት ወይም ደግሞ እሷ ጫፍ ማለት ናት። ፕሊሚዮል ብለን እንጠራታለን። ኮትሊደንስ ማለት ሲድ ሊቭስ ናቸው። እነዚህ ዘር ፍንካቸው ብያቸዋለሁ።
ይሄ ቅድም ባቄላው ላይ ሁለት በቆሎ ላይ አንድ ፍንካች አለው እያስተዋራ የነበረው ጉዳይ ናት። ሲድ ሊፍስ ይባላሉ፣ እሱም ኮንሲደንስ ይባላሉ። ሲድ ኢስ ከቨርድ ባይ ሲድ ኮት ሲድ ኮት ኦር ቴስታ። እያንዳንዱ ዘር ሽፋን አለው። እያንዳንዱ ዘር ባቄላ ሊሆን ይችላል፣ በቆሎ ሊሆን ይችላል፣ አተርም ሊሆን ይችላል። እያንዳንዱ ዘር ብለን የምንጠራቸው ነገሮች ሽፋን አላቸው። ይሄ ሽፋን ተብሎ ይጠራል። ሲድ ኮት ኦር ቴስታ ይባላል ማለት ነው። ሲድ ኦፍ አንጂዮስፐርም ሜይ ሃቭ ዋን ኮትሊደን። የአንጂዮስፐርም ሲዶች ሊኖራቸው ይችላል፣ ዋን ኮትሊደን ሊኖረው ይችላል፣ ኦር ቱ ኮትሊደን ሊኖራቸው ይችላል ማለት ነው። ዋን ኮትሊደን ያለው እንደነ በቆሎ፣ ስንዴ፣ አጃ የመሳሰሉት ገብስ፣ ባርሊ፣ ኮርን፣ ሜይዝ የመሳሰሉት ውስጥ ይካተታሉ። ቱ ኮትሊደን ደግሞ እንደነ ቢን፣ ባቄላ፣ ፒ፣ አተር የመሳሰሉት ውስጥ ይካተታሉ። ምስር ባልሁት ፈካሽ ኮንዚ ያነዋስ ኮትሊደንስ ወይም በሾርት ዳይኮትስ ብለን እንጠራቸዋለን ማለት ነው። ሉክ ዲስ ኢዝ ዳይኮት ሲድ። ዳይኮት ሲድ ስንል ይኸው በቂለው ሁለት ዳይኮት ሲድ አለው፣ ኤፒኮቲል፣ ሃይፖኮቲል፣ ኮትሊደንስ የሚባል እነዚህ ናቸው። ዘፍንካች ራዲክል የሚባለው ይኸው ወደ ሰርነት የሚቀየር መጨረሻ ላይ ፕሊሙል ይሄው ይሄ መጀመሪያው ጫፍ ብቅ የምትለው ጫፍ ማለት ነው። ሲድ ኮት ደግሞ ይሄ ዘሩ ይሄ ባቄላ እንግዲህ እና አተር በሽሮ ሲዘጋጅ አይታችሁ ከሆነ ተፈጭቶ ተከክቶ የሚጣለው ክለባው ማለት ነው። ሲድ ኮት ብለን የምንጠራው ኤፒኮት ዘ ስቴም ኦፍ ሲርሊንግ የአንድ ችግኝ ሲርሊንግ ዋ ችግኝ ማለት ችግኙ ግንድ ብለን እንጠራዋለን። ኤፒኮት ብለን እንጠራዋለን ማለት ነው። ኤፒኮት ብለን እንጠራዋለን። ሃይፖኮት ደግሞ ዘ ፓርት ኦፍ ዘ ስቴም ኦፍ አን ኤምብሪዮ ፕላንት ቢኒዝ ዘ ስቴክስ ኦፍ ዘ ሲድ ሊቭስ ኦር ኮትሊደንስ ኤንድ ዳይሬክትሊ አባቭ ዘ ሩት ከስሩ ከፍ ብሎ ያለው ፓርት ነው። አስ ሃይፖኮቲል ብለን እንጠራዋለን። ሃይፖኮቲል ገና ወደ ስርነት አልተቀየረም። በስሩና ስር ሊሆን በሚችለውና ግንድ ሊሆን በሚችለው መካከል ያለችው ወደ ስር ጠጋ ያለችው ፓርታችን ራስ ሃይፖኮቲል ብለን እንጠራታለን። ኤፒኮቲል ደግሞ ጫፏ ከምትበት ወደታች ወረድ ብሎ ያለውን ፓርታችን ራስ ኤፒኮቲል ብለን እንጠራዋለን። ዲያግራሙ ላይ ቸክ አድርጉት። ወደ ኋላ ተመልሳችሁ አንድ ስቴፕ። ሌላ ፕሉሚል። ፕሉሚል ማለት ሩመንታሪ ሹት ነው። ዘ ፈርስት ሹት ሲስተም ደቨሎፕ የሚደረግበት ፓርት ነው ፕሉሚል ብለን እንጠራለን። ያው ይኸው እዚህ ጋር ያሉት ክፍሎች ናቸው። ሃይፖኮቲል ያልናቸው ይኸው እዚህ ጋር ራዲክል አለ። ከራዲክሉ ይሄ ወደ ስርነት የሚቀየር ነው ብያቸዋል። ከሱ ከፍ ብሎ ያለው ፓርት ነው ሃይፖኮቲል ብለን እንጠራዋለን። ኤፒኮቲል ደግሞ ይኸው እዚህኛ ያለው ኤፒኮቲል የሚባለው ይኸው እዚቺ ፕሊሙልናት ወደ ጫፍ ለምትቀየሩ ወደ ቅርንጫፍ ለምትቀየረው ፓርት ይችና ከሱ ቀጥ ያለችው ፓርት ኤፒኮቲል ትባላለች ማለት ነው። ኮትሊደንስ አንኤምብሪዮኒክ ሊፍ ኮትሊደን ማለት የዘር ፍንካች ነው ብያቸዋል። ይሄ ኮትሊደን እዚህ ያለ በዚህ መልኩ ማየት ትችላላችሁ ማለት ነው። ኦኬ ወደ ተመልካቾች ጻዬ እንግዲህ ከሞላ ጎደል ዩኒት
for the plants. So I take this guy any method. If you have any questions, you can comment on the comment part and I will discuss more details. But don't forget to like and subscribe to the channel to get more such tutorials. Don't forget to subscribe and also tell to your friends to join us. Thanks for this time. Miss you.